ሁለት ጊዜ ደጋገምከው። ዮናታን ሐሰተኛ ነቢይ ነው ብለህ ነው የምታምን አንተ? እንዲህ በደንብ ሐሰተኛ ነቢይም አይደለም፣ ለእኔ አስተማሪም አይደለም። ዮናታን ለእኔ ዮናታን ይሄ ሞቲቬሽናል ስፒከር ነው። ከነዛ ከብዙዎቹ እሺ በትምህርት የሚሆን በሞራል ውድቀት ከተቃራኒ ጾታ ጋር በገንዘብ የሚሆን ዘይት ሲሸጥ እራፊ ጨርቅ ሲሸጥ ያገኘው ካለ የዮናታን አክሊሉን እዚህ ጋር አሁን 654 ሰው ፊት ለፊት ያ ተናገር፣ ካለበለዚያ የቡና ወሬ ነው የምታወራው ማለት ነው። መረጃውን አምጣና ዱብ አድርገውና እንነጋገርበት። በመንፈሳዊ በረከት በክርስቶስ በመንፈሳዊ ስፍራ በክርስቶስ ተባርከናል የሚለውን ሀሳብ እኔ በበኩሌ ከቁሳቁስ ጋር ከምናምን ጋር ሳይሆን ከኢየሱስ ጋር ሰፍቶን ያስተማረው። አዎ ዮናታን አክሊሉ ሌሎች ትምህርቶቹ ላይ እንከን እጸጽ ፈልግ ያገኛለሁ ብትሉ በደንብ ታገኛላችሁ። ምንም የሚያጠራጥር የለም። ኤፌሶን አሁን ያልካት ስፓ ቦታ ግን በጣም በመንፈሳዊ ኳሊቲ ያወራበት ቦታ ነው። ለመልካም ወጣቶች ግንባታ የሚሆንን እንደ ከልቡ ነው የሰጠ ነው እንጂ ጀስት ላይክ እንደ ማባ ነገር ነው ያደረገው ነው እንጂ ይህን ያህል በብር አይደለም የገዛነውም የሸጠውም እንደዛ አይደለም። አገልግሎቱን ለማጠልሸት ምን ያህል ክፋት እንደሄዱ ሰዎች ተደብቀው መሪዎች ተደብቀው ሲያወሩ የነበሩትን ቪዲዮ ለእኔ ሁሉ ደርሶኛል እና ሊሆንም ጭምር ተልኩለት ነበር በወቅቱ። እኔ ዮናታን በተሳሳተበት ላይ ሚዲያ ላይ ራሱ ተናግሬ ያውቃለሁ ሁለት ጊዜ ሸጦ ነው ሁለት ሺህ ብር ቤካ የእግዚአብሔርም ነገር አለበት ይበል አምፕሊም ነው ብሎ ይሸጥ ከሸጠው ሌባ ነው። ሰው ባለው 500 የሚገዛለ ሺህ ብር የሚገዛለ ምንም ተመን አላወጣለትም እንደዚህ ምናምናም ብሎ ግን ያለው ቅባት አለበት ስትበሉት ትፈውሳላችሁ የሚል አይነት የዊችክራፍት አይነት ንግግር አልተናገረም። ውይይታችሁን እየሰማሁ ነው። እኔ አንዳንዱ ነገር ጽንፍ እንዳይሄድ በጣም ስጋት አለኝ። በጣም ምን እንደምንቃወም መጽሐፍ ቅዱስ ምን እንደሚከለክል ማወቅ አለብን። ቲሸርታቸው ላይ ለምሳሌ ሱራፌል የመጣ ጊዜ ቲሸርቱ ላይ የእግዚአብሔር ክብር አለበት፣ መንፈስ አለበት፣ ይህን የለበስን ሰው ከቤቱ መርገም ይሰባ ምናምናም ብሎ ሱራፌል እንደዚህ አድርጎ ሽጧል። እኔ ለዩ ጩፋ ሌላ ልብ ለዮናታ ሌላ ልብ እንዲኖረኝ አልፈልግም። በጣም ይቅርታ። በቅንነት በቅድስናና በጽድቅ ነው መስራት ያለብን። ስናወራ እንግዲህ በመረጃ ቢሆን ጥሩ ነው። ያለ መረጃ የሆነ ነገር ለሚሰማውም ህዝብ የሚሰጠው ነገር አለ። መረጃ ባለው ነገር ቢሆን ግን በጣም ለማንም ይሁን ለማንም መረጃ ባለው ጉዳይ ላይ ካወራን ለማንም ይሁን ለማንም ለሰሚውም ይሁን ወይ ደግሞ ለሚነገረው ሰው ትምህርት ሆኖ ያልፋል። የሚገሰጸው የሚገሰጻል። ትክክል ያልሆነ መንገዱን በፍጹም አናሽሞ ነው የምንለት። ሽያጭን አቅርቦ ነገሩ ትክክል ነው ትክክል አይደለም የሚል ሀሳብና እንትን መስራት ትክክል አይደለም። ለማንም ሲሆን ትክክል አይደለም። አፕል የሚባል ነገር አቅርቦ ግዙኝ ማለትም መጽሐፍ ቅዱሳዊም አይደለም የእግዚአብሔርም ቃል ልምምድ አይደለም አይደለም። በምን ተአምር ነው አሁን ላይ ቴሌ ኢቫንጀሊስቶች እያረጉ ካሉት ጋር አነጻጽረን ያንን እናት አብያተ ክርስቲያናት ሲያረጉ የነበረውን ነገር ከዚህ ጋር ልናነጻጽር የምንችለው? የቱ ጋ ነው ምሎ ወንጌል ቤተ ክርስቲያን ውስጥ ጨረታ ስለተደረገ ለሆነ ጉዳይ አጥር የፈረሰን ለማስተካከል የዘበኛን ወይም የኳየር ልብስን ለማሰፋት የሆነ ጨረታ ተደርጎ ደን ገንዘብ ስለተሰበሰበ የባርኮት ጸሎት የቱ ጋ ነው ተደርጎ የሚታወቀው? እዛ አይደል ያደግነው እኛ። የቱ ጋ ነው ተደርጎ በአጸፋው ጸሎት የቱ ጋ ተሰጥቶ ያውቃል? አያውቅም፣ አያውቅም። በነገራችን ላይ ይህንን መልእክት ስሙ የምትሰሙ ሰዎች በተለይ የእዩ ጩፋ ተከታዮች፣ የማንም ግለሰብ ተከታዮቹ ነው። ሰዎችን ኮመንት ላይ መታችሁ ለማሸማቀቅ አትሞክሩ። የምትከተሉትን አስተማሪ ማንነት፣ የምትከተሉትን የህይወት ስርዓት አይነት ነው የሚናገረው ኮመንታችሁ። በተለይ ደግሞ እኛን ደግፈው እኛን ወደው የምናስተምረውን ቃል ሰው ወንጌል ስርጭት ወጥቶ ያወራው ነገር ላይ እንዴት ትሳደባላችሁ ለእዩ ጩፋ ብላችሁ? መጽሐፍ ቅዱስ ጠቅሶ እያወራ ሰው እንዴት ትሳደባላችሁ ለእዩ ጩፋ ብላችሁ? እንዴት ሰው በሰላም ከእዩ ጩፋ ጋር ያልተገናኘ ሌላ ፎቶ ለቆ እናንተ የእዩ ጩፋን ፎቶ ፖስተር ያደረጋችሁ ሰዎች እንዴት ነው? ምን አይነት ክርስትናን ምን አይነት ኢየሱስን የተከተላችሁት? እኔ ባለፈው ወላይታ ሶዶ ነበርኩኝ። ባለፈው ወንድሞችን አግኝቼ ነበር። በጣም የተቸገርነው እሱ ባሳደጋቸው ትናንሽ ሰዎች ነው እያሉኝ ነው። በየቦታው ሱቅ ከፍተው በየቦ
ቦታ ቸርች እየከፈቱ ህዝብን በመዝረፍ ስራ ላይ የተጠመዱ ከሱ የቆረጁ ደግሞ ብዙ ሌቦች አትርፏል እንጂ ኢየሱስን መምሰልን የሚለማመዱ ኢየሱስን የመሰሉ ምእመናን እናላፈራ ኢየሱስን ብትመስሉ ኖሮ የሱን ቻናልን አይታችሁ ኢየሱስን ብትመስሉ ኖሮ የሱን ትምህርት ሰምታችሁ ንግግራችሁ ስድብ አይሆንም ነበር ከኢየሱስ የተማረኩ ተሳዳቢ አይደለም ከኢየሱስ የተማረኩ ተራጋማ አይደለም ከኢየሱስ እኮ የተማረ አሳዳጅ አይደለም እውነትን በመጽሐፍ ቅዱስ ተመዝኖ ሲናገራችሁ እናንተ ለመጽሐፉ ለቅዱሱ ቃል ለእግዚአብሔር ቃል ታማኝ ከመሆን ይልቅ ለግለሰብ እንዴት ታማኝ ትሆናላችሁ እግዚአብሔር በሰማይ ስትሄዱ እኮ እግዚአብሔር በእጁ ጽፋ በኩል ያቃችሁ እንዴ ታው እንጂ አሁን ደግሞ ሐዋርያ ነኝ ምናምን ይያልክ እዚህ ኮሜንት ላይ ራስክ ለራስክ የሰጠኸውን ስልጣን ነብይ ነኝ ሐዋርያ ነኝ ማኖፍ ጋር ነኝ እንተና ነኝ አገልጋይ ነኝ የሚል ተቀጸላ ለጥፋችሁ እናንተም በየመንደሩ ጥቃቅንና አነስተኛ ሱቅ ቸርች በሚል ሰበብ ከፍታችሁ የራሳችሁን ኪስ ለማደለብ የሚመጡትን ምስኪን ሰዎች የእግዚአብሔርን ቃል ለመስማት የሚፈልጉ ጸሎት ለሚፈልጉ በጣም በህይወት ብዙ ችግር ውስጥ ያሉትን ሰዎች እየሰበሰባችሁ ገንዘብ ለመዝረፍ የተደራጃችሁ እዩ ጩፋ ሲነካ ዋናው ሲነካ የዝርፊያው ቀዳማዊ ሲነካ እናንተ ቢዝነሳችሁ እንደሚነካ በተዘዋዋሪ ገብቷችሁ እሱን ለመከላከል ይወጣችሁ እሱን ለመከላከል ብላችሁ ሳይሆን እሱ ሲነካ እናንተም እንደምትነኩ ስለሚታወቅ የራሳችሁን ቢዝነስ እየጮፋን በመከላከል ለተከላከሉ የምትፈልጉ ሰዎች የእግዚአብሔር ወገን አይደላችሁም እናንተ እንዴት ከእውነት ጋር መቆም ከበዳችሁ እንዴት ስለ ኢየሱስ ክርስቶስ ሲመሰከር ውስጣችሁ ቁጣ ይሞላችኋል እናንተ አሁን በጌታ ናችሁ ዳግም ተወልዳችኋል ኢየሱስን ታቆታላችሁ በኢየሱስ ናችሁ ለማንኛውም መግባት ትችላላችሁ ባለራይ ምናምን የሚባል በግል ባለራይ ነኝ ብሎ የኔ ይሄ ራይ የኔ ነው የሚባል ቸርች አለ ወይ እስቲ መጽሐፍ ቅዱሳዊ ከሆነ ግቡና አስረዱ ማን አፖስተል ቅድም ስትቆምት የነበርከው ግቡና አስተምሩን እስቲ ትከክል ብሩኬ ጩፋን ራሱን ይቻለ መጋረጃ ነው ኢየሱስን የሚከልል ለከና እኔ አስገባኝ ፎሎወር ለመሰለኝ አስገባም ያንተ አንተን አቀሜ ነው ይማስከዳ ከመድ ነው ላክልኝ እንዳልሰብ አሳሞኑን ደሞ ለካጂ ኤርሚን ደው ካውንስሉ አራት አምስት ሰዎች ላይ የእንትኔ ፍቃድ የመከልከልና እነዚህ ሰዎች ከኛ ወገን አይደሉም አይነት የሚል መግለጫ አውጥቶ ነበር ማለት ዘይት በመሸጥ የማይገባ ጨርቅ በመሸጥ ጨው በመሸጥ ክስ ከቀረበ እዩ ጩፋ ለምን ተብሎ ነው እሱ ላይሰንሱ ማይቀማው አንዳንድ በአድ ለመምዶችን በማድረግ ከሆነ ደረሰ የሚባለው ግለሰብ ጨው ይሸጣል በአደባባይ ነው የሚታወቀው እነ ዘላለም ካውንስል ውስጥ ስላሉ ነው ያልታገዱት በአድ ትምህርት በማስተማር ገንዘብን በመሰብሰብ የሐዋርያት ትምህርት ነው ብለው በሚናገሩት ኃይለ ቃል በሙሉ ሰው እየተነሳ ግራቸው ላይ ገንዘብ እንዲያስቀምጥ መጽሐፍ ቅዱሳዊ ያልሆነ ትምህርት ያስተማሩ ራሱ ካውንስሉ የምር ፍርደ ገምድልነት እና ያየውበት በዚህ ጉዳይ ላይ ራሱ መነጋገር ያለብን ይመስለኛል ምን አይነት ካውንስል ነው እንደዚህ አይነት ፍርደ ገምድልነት ትንንሾቹን ምንም የሌላቸው ልክ እንደ ጆሲ አይነት እንትን እሱ ቴሌቪዥን ስለሌለው ገባ እንትን ፌስቡክ እና ዩቲዩብ ላይ ብቻ ስለሚጮህና ስለሚናገር እንደነዛ አቅሙ ስላልደረጀ የሱን ላይሰንስ ተቀበለው ሲያበቁ የነዩ ጭፋን ላይሰንስ መቀበል ምን ነው ፈሩ ራሱ ካውንስሉ ከነዚህ ግለሰቦች ጋር ተያያዥ የሆነ ግንኙነት ሳይኖር አልቀረም እንጂ በመግለጫው ላይ ራሱ ከአንድ እስከ 10 መጻፍ ያለባቸው ቴሌቪዥን ላይ ያሉት ግለሰቦች ናቸው ቴሌቪዥን ያላቸው ትልቅ ምእመን ያላቸው ወይስ ምእመኑ ብዙ የሆነ ሰው አይንተን ዘይት ቢሸጥም ችግር የለው ወይስ እንት ቪኤት የሚነዳ መኪና ትልልቅ መኪና ያለው ትልልቅ አዳራሽ ያለው እውነተኛ አገልጋይ ነው ማለት ለአንዱ እንደ መመዘኛ የተቀመጠው ሚዛን ለሌሎቹ አይሰራም ወይ ኢቭን እንኳን ልክ ነው ያ ኢቨን የካውንስሉ ስብስብ ራሱ አይተኩ ሆነ ሚዛን አይመረም ትክክልም አይደለም ጤናማ ስብስብ አይደለም ሆነቴ ነው
እውነቴን ነው። አሁን ይሄኛው ማንን አይመለከት? ይሄኛው ማንን አይመለከት? ባማ ለሚባለው ባማ ለሚባለው እኔ የጆሲ ለመመዱ ትንቢቱንም የእግዚአብሔር ሰውነቱንም ምንንም አልቀበልም በመጽሐፍ ቅዱስ እውነት ለመናገር አልቀበልም። ግን እሱ ላይ የቀረበው መስፈርት ያወጣውትን ቆይ መግለጫው ደብል ታብ አርጉ ቅዱሳን ደብል ታብ ያደርጋችሁ ቅዱሳን ያን ባማ ሆሊ ኢንተርናሽናል የሚባለው ይሄ ጆሲ ነገሩ መሬት ላይ የለችም እቺ ባማ የምትባለው ቤተክርስቲያን ኮስሞሱ ላይ እንድትመጣ እናንተ ናችሁ እንዳትመጣ ያደረጋችሁ እናንተ ናችሁ ገንዘብ ስላልሰጣችሁን ቸርቾ የሌለችሁ ይያለ ነው ፍቃዱን ይዞ ብቻ ነው የተቀመጠው በፍቃዱ የእንትን የ ፌስቡክ እና የዩቲዩብ ብቻ አገልግሎት ነው የሚሰጠው። ግን እስቲ እቺ ባማ የምትባል መሬት ላይ ወርዳ ማጣቅ መሬት ላይ ኑራ ማጣቅ አየር ላይ ብቻ ያለች ይቺ ቸርች ላይሰንስ ተወሰደባት የተባለበት እስቲ እንት መስፈርትኒ እንደዚህ ላይ ቁጥር 2 ባማ ሆሊ ፋየር ኢንተርናሽናል ቸርች በሰርተፊኬት ቁጥር 01374 በቀን ህዳር 14 2014 ዓመተ ምህረት ኪዳኔ የተባለ ግለሰብ የፈጸማቸው ጥፋቶች ከመጽሐፍ ቅዱስ አስተምሮ ውጪ የሶሻል ሚዲያ በመጠቀም የስተት ልምምዶችን በማስተራጨት ያልተገባ ገንዘብ በማሰባሰብ እሺ የሌሎች አገልግሎቶችን ክብረነክ ስነምግባር የጎደለው መልእክቶችን ማስተራጨት ሲሆን እንደ ወንጌል አማኝ ይህን እንደ ሀገር በማህበረሰብ መካከል ሁከትን ግጭትን ቀስቃሽ ተግባራትን በመፈጸም ካውንስሉ ከሚሰጠው ማናቸውም አገልግሎት የታገዱ ሲሆን ብሎ አቆመ። እሺ ይሄንን ጉዳይ እስቲ እንመልከት። እውነት ለመናገር የልምምድና ያስተምሮት ችግር በዚህ ግለሰብ ላይ ብቻ ነው ያለ እንደው ፍርደ ገምድልነት ነው እንጂ የልምምድ ችግር በጎጥ በሆነ መንገድ ገንዘብን ማሰባሰብ የዚህ ሰው ችግር ብቻ ነው? እዩ ጩፋ ዘይት ሽጦ ገንዘብ ሲያሰባስብ እሱ ህጋዊ በሆነ መንገድ ነው ገንዘቡን እየሰበሰበ ያለ? ደረሰ የሚባለው ግለሰብ ህጋዊ በሆነ መንገድ ነው እየሰበሰበ ያለ? ሌሎቹንም መጥራት ይችላልላችሁ እነ ታምራትንም እነ ሌሎቹን ሁሉንም እንደ ቲቪ ያላቸው ሰዎች በቀደም ተከተል ዘርዝሩና የሚያደርጉትን ድርጊት ሁሉ የሚያደርጉት መጽሐፍ ቅዱሴ በሆነ ስነ ምግባርና የእግዚአብሔር ቃል በሚፈቅድላቸው መንገድ ነው ማለት ካውንስሉ ራሱ የምሬን ነው መነግራችሁ ፍርደ ገምድልነት ያለበት አባይ ሚዛን የሆነ ለአንዱ ሲባል አንዱን የሚደብቅና የሚከለል ሆኖ ነው ያገኘውት። እነዚህ ሰዎች ካመጡት ብልሽትና ተጽኖ የበለጠ እነዩ ጩፋና ደረሰ ነታምራትና ሌሎቹም እነሱ ራፌል አላደረጉ ትክክለኛ ስራ እንስራ ወገኖቼ። እግዚአብሔር የሰጠን እድል ነገና ከነጎዳ ሰዎች አይደለም የሚጠይቁን ራሱ እግዚአብሔር ይጠይቀናል። ሲጀመር መሪ አድርጋችሁ ያቆማችሁት ራሱን ሐዋርያ ብሎ የሚጠራው ዘላለም ኢየሱስ ሰይጣናል ብሎ ሐሰተኛ ትምህርት አላስተማረ? ሱራፌል አላደረገም እንዴ? ሱራፌል ምን ነው ቪዛ የተመታላቸውን ሰዎች ዳር ላይ አድርጎ ከውጭ ከአውሮፓና ከአሜሪካ ለመጡ ሰዎች ብቻውን አገልግሎት ይሰጥ የለ እንዴ? ከአሜሪካ የመጣ ሰው ምንድነው? ከአውሮፓ የመጣ ሰው ምንድነው ብቻውን የሚገለገለው? የክርስቶስ ቤተክርስቲያን በክርስቶስ ኢየሱስ መስቀል ላይ በተሰራው ሥራ ሁሉንም ያስታረቀ ሁሉም አንድ ሆነበት በህብረት የሚያመልኩበት ነው እንጂ በተለየ መንገድ ለዲያስፖሮች ፕሮግራም ማድረግ ገንዘብ ተኮር ካልሆነ ምንድነው? ህይወት ተኮር ነው። የነሱ ሸክም በልቡ አድሮ ነው። ምን አንድ ሰው ከአሜሪካ ስለመጣ የተለያየ VIP ምን አይነት አገልግሎት ነው? እግዚአብሔር ቀናለው ብራዘርስ፣ እግዚአብሔር ቀናለው። ህዝቡ እናንተን የፈለጋችሁ በየጓዳው በየቸርቹ ትውልድ አስነሳልን ኃይል የሚገለጥበት ክብር የሚገለጥበት ብሎ በጾም ጸሎት እግዚአብሔርን ስለለመነ ስለጠየቀ እናንተ የጸሎቱ መልስ መስሎት ነው ህዝቡ
እናንተ የጸሎት መልሶቹ መስላችሁት ነው ህዝቡ እናንተ ጋር የመጣው እንጂ ኢየሱስን ስለማያውቅ አይደለም ኢትዮጵያ እናንተ ጋር የተሰበሰበው በደካማ ጎኑ በችግሩ በኩል መጣችሁ እግዚአብሔር ያላላችሁን አለን ይያላችሁ በሐሰት ንፋስ ህዝቡን አየር ላይ ያንዛፈፋችሁ ከእግዚአብሔር ቃልና ከእግዚአብሔር እውነት እንዲርቅ ያደረጋችሁ በመጽሐፍ ቅዱሱ ሳይሆን በእውነት ቃል ሳይሆን በእናንተ መላምት እንዲጠመድና እንዲያዝ አደረጋችሁታል እግዚአብሔር ህዝቡ ስለዚህ ይጠይቃቸዋል እግዚአብሔር ይጠይቃቸዋል ጌታ መስከረ ነው እግዚአብሔር ይጠይቃቸዋል ካውንስሉ ላይ የምትሰሩ ሰዎች ራሳችሁን በገንዘብ የተነካካችሁ እንደሆነ ህዝቡ ያቃል ቸርች ውስጥ ያሉ ሰዎች ያቃሉ በሐሰት የቸርች ፍቃድ ለሰዎች እንደምትሰጡ ሰዎች ያቃሉ 5 6 10 20 ፍቃድ በግሉ ያዘ ሰው እንዳለ በመካከላችሁ ይታወቃል ሰዎች ያወራሉ ሰዎች ይናገራሉ ከብዙ ሰው የምትደብቁት ነገር የለም ምናልባት ከብዙሃኑ ኢትዮጵያዊ ደብቃችሁ ሊሆን ይችላል ከሰው ግን የምትደብቁት ነገር የለም የናንተ ዘመድ ሲሆን ከ20 በላይ የቸርች ፍቃድ ሰጣችሁ ፍቃድ የሌላቸው ቸርችን ማገልገል የሚፈልጉ ሰዎች በየወሩ ፍቃዱን እየተከራዩ እንዲከፍሉት የሚያደርግ አገልግሎት በመካከላቸው አለ ይሄ ደግሞ ትክክለኛ አይደለም ማህመድ ክርስቲያን ኬት ናክ ሰላም እንኳን ደህና መጣ እንኳን ደህና ቆያችሁ ሰላም እንዴት አመሻችሁ እግዚአብሔር ይመስገን ኬት ናክ ከአዲስ አበባ ነኝ አሁን አዲስ አበባ ነው የምኖረው ያው እከታተላለሁ አንዳንዴ ያው እናንተ እንደዚህ ስፔሻሊ አሁን ባለው ሁኔታ ኬት ቤተክርስቲያን ከማራናታ አይሰማ ማራናታ ጌት ነው ማራናታ እንግዲህ ባቢያ ቤተክርስቲያን አስር ያለች ነች እንግዲህ ካላወቃችሁት እንዴት ብዬ እንደምገልጽ አላውቅም ይታወቃል አብያተ ክርስቲያናት ወራት ውስጥ ነው ያለው ماشي ቀጥል ይታወቁ የቀድሞ ቸርች ማስተር አንድ ብቻ ነው ነው ይታወቃል ብዙ አሁን ባለው ሁኔታ ድምጽ ጠፋ ሰማን ቀጥል ሄሎ ኔትወርክ መሰለኝ እሺ አሁን ይሰማል ሄሎ እንግዲህ ያው እናንተ ከቅርብ ጊዜ ወዲህ ስፔሻሊ እነዚህ በአስተኛ ነቢያት ዙሪያ የምታደርጉትን ውይይቶች ብዙ ከታተላለሁ ጊዜ ባገኘው አጋጣሚ ሁሉ ግን እኔ ምለው ያው አስተኞች እንደሆኑ ወይን ከእናንተ በፊትም ማለፈልፋል ደረጃ ያው ሁሉ ሰው ዮናታንን ሲደግፍ ሁሉ እኔ ተቃዋሚ ነበርኩ ለምሳሌ ብዙ ምንቃወም ሰዎች ነበርና እንደውም የዛኔ እንደዚህም ቲክቶክም አልነበረም አሁን ባጭሩ ግን ለማንሳት የምፈልገው ነገር ምንም ለሱ የማለት ራስ ተኮር ወይንም ደግሞ ፐርሰናል የራሳቸው ህይወት ጋር ነው የሚሰማ አንተ ጋር ነው ቃል አድንስ የሚሰማ ምን ህይወት እስቲ ከፈጪው እንትንሽ ማይክሽ ከፈጪው ይሰማል ሰላም ነው አቤት ይሰማል ግዜ ምንድነው ይሰማው ኳላሽ ያንቺ ካንቺ ኋላ ነው የተሰማው ድምጽ አዎ የሺሻ ድምጽ ረፍት ቤት ነው ያለሁት እኔ አዎ ረፍት ቤት ነው ያለሁት ልጆች ቤት ነው ያለሁት ኦኬ ሺሻ የሚያጨሱ ሰዎች አሉ አዳደሩ አዎ ትችነው ነው ማውራት ሶሪ እሺ መሐመድ ቀጥል አውና ብዙ እናንተ ከታተላለሁ ባጭሩ ለመናገር ስሙክል አየሩን ላለመያዝ ይሄን እድልም ስለሰጣችሁኝ አመሰግናለሁ እኔ ግን ብለው እናንተ በጣም ብዙ የሚሰማችሁ ሰው ስላለ አሁን አንዳንድ ኮሜንቶችን ቁጭ ብዬ ስከታተል ሰዎቹ የሚሉት ምንድን ነው አብላጫው ሰዎች የሚሉት ምንድን ነው ትክክለኛውንና ወይም ማስተኛውና እውነተኛውን ነቢያት ለመለየት የእግዚአብሔር ቃል ይሄ ነው ለምሳሌ በብሉይ
የነበሩት ሐሰተኞች እንደዚህ ሲመጡ ይሄ ነው ሰው አትሂዱ፣ እንደዚህ አድርጉ፣ ተመለሱ ብሎ ማለቱ የተሻለ ይመስለኛል። በእኔ በኩል ሐሰተኞች እንዳሉ ከአሁን በኋላም እንደሚበዙ እንደሚበራከቱ የታወቀ ሆኖ ሳለ ግን አንዳንድ ደግሞ እዚህ ውስጥ አሁን ለምሳሌ 656 ሰው ይታየኛል። ምናልባት ኔትወርክ አስቸግሮታል። ግን ስንጀምር በመጽሐፍ ቅዱስ እውነተኛና ሐሰተኛ አስተማሪዎች የሚል ትምህርት ሰርተናል። በመጽሐፍ ቅዱስ ምልክት አውርተናል። የእግዚአብሔርን ቃል አስረድተናል። ሁሉንም ስቴፖች ተከትለናል። ምናልባት መሀል ላይ ሰበር የገባክ ሰው ልትሆን ስለምትችል ካልሰማክ ችግር የለውም። እሱንም መንገድ ሄደናል። ሌላው ደግሞ አሁን ደግሞ በምእመኖቻቸው ካራክተር ውጤት ነው እነዚህ ሰዎች ፌል እንዳደረጉ እያሳየ ነው ያለ። በምእመኑ ካራክተር ውጤት የተጨባጭ አሁን ምእመኖቻቸው ያሉት ኢየሱስን ማምለክ ላይ ሳይሆን እነሱን ማምለክ ላይ መሆኑን ማወቅ አለብን። ራሳቸው ማወቅ አለባቸው። እግዚአብሔር ለእግዚአብሔር ቃል ከመታመን ለቤተ ክርስቲያን ከመታመን እነዚህን ሰዎች ወደ ማምለክ መምጣታቸው በኢቪደንስ መታየት አለበት። ስለዚህ ገብተው የሚያሳዩት ካራክተር፣ ባህሪ፣ ሁሉም ነገር ሰዎቹ የተከተሏቸው ሰዎች ከክርስቶስ አለመሆናቸው ምልክት እንደሆነ እንዲታወቅ ነው እንጂ እኛ በእግዚአብሔር ቃል ነው የምናወራው ሁል ጊዜ። ስለዚህ አሁን በእግዚአብሔር ቃል ያላወራን መስሎ ከሆነ ተሳስተካል። አይ እኔ እያልኩ ያለሁት ምንድን ነው፣ በእግዚአብሔር ቃል አላወራችሁም፣ የተወሰነ ሀሳብ አላነሳችሁም ለማለት ሳይሆን ማለት ህዝቡን ከመመለስ አንጻር ሰዎቹ ክርስቶስንና የእግዚአብሔርን ቃል ብቻ በመመልከት ስለሆነ ሊድኑ የሚችሉት። አሁን ለምሳሌ እዩ ሀሰተኛ ነው ካለ ሌሎች ብዙ ሀሰተኞች አሉ። ግን አሁን እንዳልከው ፍሬያቸው በፍሬያቸው ታውቋቸዋላችሁ እንደሚለው ፍሬያቸው እውነት ነው። ለምሳሌ እኔ አሁን ዮናታን እንደዚህ እንደገና እንደዚህ ነቢያትን አይታ ደንግጣ የወደቀች ከአንድም በአካልም የሚታወቅ ነገር ነው። አሁን እንዳልከው አንተ ሰዎቹ ላይ በጣም ከእግዚአብሔር ይልቅ ሰዎቹን የማየት ነገር እንዳለ አለ። እኔ ለማለት የምፈልገው ግን ሁሉንም አድሬስ ከማድረግ አንጻር እዚህ ውስጥ የሚያምንም አያምንም ስለሚከተላችሁ ሁሉንም አድሬስ ከማድረግ አንጻር ሁልጊዜ ቢሆን ጥሩ ነው። ለምን ደጋገምከው? ሁለት ጊዜ ደጋገምከው። ዮናታን ሀሰተኛ ነቢይ ነው ብለህ ነው የምታምነው አንተ? እንዲህ በደንብ ሀሰተኛ ነቢይም አይደለም፣ ለእኔ አስተማሪም አይደለም። ዮናታን ለእኔ ዮናታን ይሄ ሞቲቬሽናል ስፒከር ነው። አንድ ሀሳብ እኮ ተናግሮ ክርስቶስ ላይ የማያሳርፍ አንድ ማለት ለምሳሌ የሆነ ክፍል ላይ ከተነሳ ያ ክፍልን አጠቃለው በደንብ አድርጎ የሆነን ክፍል ገልጦ አስተምሮ ሰዎችን ክርስቶስን የማያሳይ ሰው እኮ ነው። እሱ እኮ ደንበኛ እኮ እሱም መረጃም ማቅረብ ይቻላል ካሉ ከትምህርቶቹ አንጻር ይሄ ነው ብለን እሱ ሲጀመር የሆነ ድረስ ጀምሮ ፈቀድኩልህ። አምጣ መረጃ፣ አምጣ መረጃ፣ አምጣ ከዚህ በኋላ ከኔ ጋራ ስለ ዮናታን አንድ 20 ደቂቃ 30 ደቂቃ እናወራለን። ቶሎ በል መረጃውን አምጣ። ከነዛ ከብዙዎቹ በትምህርት የሚሆን በሞራል ውድቀት ከተቃራኒ ፆታ ጋራ በገንዘብ የሚሆን ዘይት ሲሸጥ እራፊ ጨርቅ ሲሸጥ ያገኘው ካለ የዮናታን አክሊሉን እዚህ ጋ አሁን 654 ሰው ፊት ለፊት ተናገር ካለ በለዚያ የቡና ወሬ ነው የምታወራው ማለት ነው። መረጃውን አምጣና ዱብ አድርገውና እንነጋገርበት። ኦኬ፣ እሺ ልጀምር። ጀርሚ የምትለው አለ የሆነ ማይክ ከፍተ ነበር። ያ አይ በዛውም እርግጠኛ ሆኖ እያወራ ስለሆነ አንድ አስተማሪ ወይም አንድ ነቢይ ሐሰተኛ የሚባልባቸውንም መስፈርቶች በዛው ቢነግረን አሪፍ። በምን መስፈርት ነው? ያ ሌላ እንዳትቀላቀል የዮናታን አክሊሉን አምጣ። አሁን ዮኒ እንደውዬ አስገባዋለሁ እዚህ ከፈለግ፣ ግን አምጣ። እኔ ራሴ እስከማውቀው ድረስ እነጋገራለን እና ከኔ ጋር ታወራለህ፣ ከኛ ጋር ታወራለህ። መረጃውን አምጣ። ዮናታን በክርስቶሎጂ ትምህርት ጉዳይ ወይ በትምህርተ ስላሴ ጉዳይ መሰረታዊ በሚባሉ የክርስትና አስተምሮቶች ላይ ፌል ያደረገበት ወይ በሞራል ውድቀት ከተቃራኒ ፆታ ጋራ ወይ በገንዘብ ዘይት በመሸጥ እራፊ ጨርቅ በመሸጥ ያለ ነገር ካለ ምንም አንራራለትም። ንስሐ እናስገባዋለን፣ ይቅርታ እናስጠይቀዋለን። አምጥተን ማለት ግን መረጃውን ስጣ፣ እዚህ ጋር እንጠብቃለን። ካልሆነ ግን ምንም መረጃ ግን ከሌለ እዚህ ያለ አንድ ጥያቄ ሊጠይቀው በዚሁ ትጠይቀዋለሽ ህይወትዬ፣ እና መረጃውን ስጠን። ህይወት ትጠይቅህና ጀርሚም ልክ እንዳለ የዮኒን መረጃ ወዲህ ትልልናለህ። ህይወት አጠራርጊውና ጠይቂው፣ ከዛ ሚዩት አድርጊያለሁ። አንቺ ሚዩት አድርጊ፣
محمد بمرجعه تناكرنال محمد كتل مرجعه مش اني قلت يقول بدن بندسامون مفلقو ኤቲካሊ ውድቀት አለበት ወይንም ደግሞ ሲሸጥ አይቻለው ሲዘሙት አይቻለው አላልኩም እኔ እኔ ያልኩት ነብይ ወነተኛ ነብይና አስተማሪ መሆኑን ሐሰተኛ በላይ ያልከው ወከ በህይወት ውድቀት እንደሌለ ካወቅ ትምርት ነው አይደል በትምርትም ያስተማራው ትምርት ወሪ ነው ያወራለው አንድ ሰው ሐሰተኛ ነብይ ይባላል ወይንም ደግሞ ሐሰተኛ አስተማሪ ከሚለው አንፃር እንጂ አከ አስተማሪ ነው ብለ አይደል ዮናታን እንተናገረው ያ ዮናታን አስተኛ አስተማሪ የሆነበትን ክፍል አምጣው ደስ ኦኬ አስተኛ አስተማሪ ነው አስተኛ ነብይም ነው የኔ መነሻ ካውለት ወይም ደግሞ ኦኬ አው ግን አይ ከምት መቆራረጥ የሚችል ከሆነ ኮ ንግግራችን አንድ ሐሳብ ሙሉ መግለጥ ያስቸግረኛል ያው ቀጥል ሁለቱ ላይ ማለት አስተኛ ቀጥል አንቆራርጥም ቀጥል ኦኬ እንግዲህ በቪዲዮ ምናምን እንዳላሳይ አሁን እኔ ያለውበት ሁኔታ ኮምፒውተር ከፍቼ ማሳየት አልችልም ግን አንድ አንድ ሐሳቦችን ተናግሬ ምናልባት ተቀጣጥረን ቪዲዮ እየከፈትኩ ማሳየት ይችላል በሚቀጥለው ግን በአሁኑ ግን ሐሳቦቹን መታቋቸው ስለሆኑ ማልቀበለው ነው ቆይ ይቅርታ አንድ ቆይ አንድ መረጃ ማታቀርብበትን ሐሳብ እንድታወራ አልፈቅድልህም በመጀመሪያ ደረጃ ሌባ ነው ብለስ ለሌብነቱ መረጃ ማታቀርብ ከሆነ ያማው ነው ስለዚህ እንደዛ እንድታቀርብ አልፈቅድልህም ምታደርገው አንድ ነገር አሁንም ፈቅድልህ ማለት ያሰተኛ ነብይም ይሁን ያሰተኛ አስተማሪ መለኪያው ምንድነው እሱን መለኪያውን ነግረህን ከዛ መለኪያ አንፃር እናወራለን ቀድመ ስለዮናታ ሳይሆን ስለመለኪያው ነገረኝና ዮናታንን በዛ መለኪያ ውስጥ ያደረግን እናወራለን እና ገና እኔ በእንዲህ አይነት ከሆነ ሐሳቤ ስለሚቆራረጥብኝ ትልልብኝ ይችላል ብቻሉ አንድ ሁለት ደቂቃ አዳፕታችሁኝ ያለዛ ብታስወጡ ማለት ምንም አውራት የቻልኩ አይመስለኝም እኔ ያልኩ ያለሁት መረጃ ማቅረብ ይችላል ግን አሁን ባለውበት ሁኔታ ቪዲዮ የሆነ እኔ ሐሰተኛ ነው ምንበት ነው ወይ ወይ አሁን ሁላችንም አይን ዘጋለን ቢንም እንዳታቋርጠው ሁለት ደቂቃ አውራ አጀል ነው የጠየቀን ጥያቄ መልስ በቀየው ዝም አለ አውራ አውራ ሐሰተኛ ከሆነ ሐሰተኛ ነው ካልክ በጣም ደስ ብሎ ነው ምን ሰማክ እዚህ ማን ምን ከላከለለት ዮናታም የለም ምን ከላከለለት እዩጩፋም የለም ካልሆነ አልሆነም ነው በቃ መረጃክ መጽሐፍ ቅዱሴ ከሆነ መጽሐፍ ቅዱሴ በቃ የማንም ጥፍቅና ሚያስ ማንንም ተበቃ አይደለም ጀርሚም እዚህስ ማንንም ተበቃ አይደለም ለውነት ነው እንጂ ቆም ነው ለግለሰብ አይደለም የኢየሱስን የኢየሱስን ጌትነት እንጂ ለመሰክር ቁጭ ያለው የዮናታንን ትክክለኝነትም አይደለም ስህተቱንም አይደለም ስለዚህ እንደ እግዚአብሔር ቃል አምጣ ትምርት አንድ ትምርት ተቀስ ሁለት ትምርት ተቀስ እዚህኛው ትምርት ላይ እንዲ ብሎ ያስተማረው ይሄ ትምርት ከዚህ ቃል አንፃር ልክ አይደለም ብለ መስከረልን ከዛስ በኋላ ቀደም ጀርሜ ጠየቀ ጥያቄ አለ አንድ ነብይ በመጽሐፍ ቅዱስ ነብይ አይደለም የሚባልበት መስፈርት ተቀስና ከዚህ አንፃር ልክ አይደለም የሚባልበትን አምጣ ያንተ ነው እድልና ቦታው ይሄው ሁለት ደቂቃ ሰጠና ለሐሳቡ ለብቻ አወራ እሺ ታንክ ዩ በጣም አመሰግናለሁ ግልጽ ነው አሁን ኦኬ እኔ ያው ዮናታንን የተከታተልኩት ስለ ኤፌሶን ሰዎች ተከታታይ ትምህርት ማስተማር ከጀመረበት ጊዜ ወቅት ነበር። ለምሳሌ ኤፌሶን ምዕራፍ 1 ከቁጥር 1 ይነሳና ግን መጨረሻው ወይ ኢየሱስ ላይ አይሆንም ወይ የትምህርቱ ዋና ሐሳብ ላይ አይሆንም ይነሳል ግን ክርስቶስን ስለማያሳይ የስተት ትምህርት ነው ወይንም ደግሞ ሞቲቬሽናል ስፒከር ነው ሰውን ለማነሳሳት ነው ሰውን ለማስደሰትና ወይንም ደግሞ ሰው ካለበት ሁኔታ ለማነቃቃት ካልወደ በስተቀር ኢየሱስን ግልጥ ያለው ክርስቶስን የሚያሳይ አይደለም ብዬ ጀመርኩት ከኤፌሶን መልእክት ማስተማር ከጀመረበት ጊዜ ጀምሮ ነው ሁሉንም የወጣቶቹንም ስልጣና አከታተላለሁ ሌሎችንም መደበኛ ስፔሻሊ አዲስ አበባ ግልውት ከጀመረ ጊዜ ጀምሮ አከታተላለሁ እኔ ባካል ዛይ ጀባይ ነው ምን አለ ኤፌሶንን ሲያስተምር ምን አስተማር እስኪ ንገረን ከምታውቃቸው ሙሉ መጽሐፍ ሲያስተምር ነበር ከስድስቱን ምዕራፍ ተምራ እኔ ስድስቱንም ምዕራፍ አይደለ ስድስቱን ምዕራፍ ላይ እኔ አልነበርኩም ምዕራፍ አንድ ሲያስተምር ተነበርክ ቆይ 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 አንዴ ቆይ እኔ
ኤፌሶንን ኖ ኖ ወይ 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 እንዳትናገር ወንድምነት እንዳትናገር እንዳትናገር ቆይ እንዳትሰጠው መረጃ አንድ ያወርደው አንድ ያወርደው ቴንክ ዩ አቤላ እሺ ኤፌሶን መጽሐፍ ምዕራፍ አንድን ሲያስተምርም አልነበርክም መሐመድ ሙሉን ባጫርፈ እኔ በትክክል ተከታተልኩት አይቼዋለሁ ምዕራፍ አንድን ሙሉን ሲያስተምር ነበርክ አዎ ተከታትየዋለሁ እሺ ምዕራፍ አንድ ቁጥር ሶስትን እንዴት አድርጎ ነው ያብራራው እስኪ ንገረን ኦኬ እኔ የተከታተልኩት ምዕራፍ አንድ ማን ነው እንትና በቲቪ የተከታተልኩትን ለመናገር ያክል በአጭሩ ምዕራፍ አንድ ቁጥር ሶስት ሰማልኩት። አዎ ምዕራፍ አንድ ቁጥር ሶስት እንዴት ነው ያብራራው? እኔ ይኸውልህ የምነግርህ ግልጽ አልሆነም መሰለኝ። ምዕራፍ አንድ ቁጥር ሶስትን እንዴት ነው ያብራራው ነው ያልኩ። ኤፌሶን ሙሉን ስድስቱን ምዕራፍ ባትማር አንዱን ምዕራፍ ተምረዋል። አንዱን ምዕራፍ ባትማር የመጀመሪያው መግቢያ ላይ ቁጥር አንድና ቁጥር ሁለት አለ። ቁጥር ሶስትን እንዴት ብሎ ነው ያብራራው? ቁጥር ሶስትስ ምን የሚል ቃል ነው የነበረው? በክርስቶስ በሰማያዊ ስፍራ ስላስቀመጠን ጉዳይ ነው ያብራራው። ምዕራፍ አንድ ቁጥር ሶስት ላይ እንዴት እንዳስቀመጠ ምናምን ነገር ነው የኔ ሀሳብ። አሁን ላይ ቃሉ ራሱ እዛ ጋር አይልም፣ በሰማያዊ ስፍራ አስቀመጠን አይልም። ቁጥር ሶስት አየህ፣ ቃሉን ራሱ አታውቀውም። እንኳን ያብራራውን ልትነግረን ቀርቶ አይደለም፣ ቃሉን ራሱ እንኳን ቃሉን በቃል ደረጃ አታውቀውም። አስቀመጠን የሚል እዛ ጋር ቁጥር ሶስት ላይ የለም። ወንድማችን መሐመድ ምስጋና ቤት እኮ ለመናገር አየው እየተናገርክ ነው። እንደተከለከልክ ነገር አድርገን ታስበው። ምዕራፍ አንድ ቁጥር ሶስት ሲጀምር አስቀመጠን ብሎ የሚል ቃል የለውም። ኤርሚዬ ቆይ ኤርሚዬ፣ እኔ አሁን አንድ ሀሳብ አንስቷል። ማን የወጣው? ራሱ ነው የወጣው ወይስ ለምንድን ነው? ራሱ ነው የወጣው። አያ አይደለ ራሱ ነው የጨመቅ እንደጀመረ። ይኸውልህ እኔ ኤፌሶንን እንደው ከመጽሐፍ አልፌ ቀድቼዋለሁ እና በራሴ ሞባይል ቀዶት ድምፅ አለኝ። የአንድ ሰዓት የ57 ደቂቃ ይታያቸዋል። 54 ደቂቃ ይታያቸዋል። ኢየሱስ ላይ አያተኩርም ላልከው በጣም ኤፌሶንን ሲያስተምር እንደሆን በጣም መንፈሳዊ ቤቱን የጠበቀ የሚያስተምረው የነበረው አንዳንድ መጽሐፍ ቅዱስ አተረጓጎሞቹ ስህተት ሊሆኑ ይችላሉ። እሱም ደግሞ ማንም ሰው ቴዎሎጂ ገብቶ ምሩቅ ካልሆነ ሄርሜኔቲክሱ ፍጹም ትክክል ላይሆንም ይችላል ሊሆንም ይችላል። ስለዚህ ከዛ አንጻር ነገሮች በስህተት ሊተረጎሙ ይችላሉ። ግን ስህተቱ ከኢየሱስ ወንጌል የሚያስወጣ ኢየሱስን ድንክድ የሚያደርግ ኢየሱስን እንድንረሳ የሚያደርግ ከሆነ ያስጠይቀዋል። እኔ ግን እንትን ያልኩት የጻፍኩትን አንድ የሴቭ ያደረግኩትን አንድ ልጋብዛችሁ። እንደውም አንዳንድ ጊዜ ደስ ይለኝ ነበረ ይሄን ነገር መስማት። አንድ ስሙት፣ ከተሰማችሁ ምልክት ስጡኝ።
ለማንኛውም ይሄን ያህል ከ54 ደቂቃ ነው ይሄን ያህል ከጋበዝኳችሁ ይበቃችኋል። በመንፈሳዊ በረከት በክርስቶስ በመንፈሳዊ ስፍራ በክርስቶስ ተባርከናል የሚለውን ሐሳብ እኔ በበኩሌ ከቁሳቁስ ጋር ከምናምን ጋር ሳይሆን ከኢየሱስ ጋር ሰፍቶን ያስተማረው አው ዮናታን አክሊሉ ሌሎች ትምህርቶቹ ላይ እንከን እጻጽ ፈልግ ያገኛለው ብትሉ በደንብ ታገኛላችሁ። ምንም የሚያጠራጥር የለም። ኤፌሶን አሁን ያልካትስ ቦታ ግን በጣም በመንፈሳዊ ኳሊቲ ያወራበት ቦታ ነው። ያወራበት ቦታ ምን እንደሚለን ፈራሱ ባላወቀው እንኳን ዮኒ ያስተማረው እኔ አሁን ሰምቻለሁ። ዮናታንን ከምሰማቸው ወንድሞች አንዱ ነው። እኔ አይደለሁም ኦርቶዶክስ እምነት ተከታይ የሆነቻው እህቴ የኤፌሶንን መልእክት ሰምታ ሙሉ በሙሉ ሰምታ በቃ ጴንጤነት እንደዚህ ከሆነ አካኔ የዮናታንን ጌታ አቀበላለሁ ብላ ነው ያለችው። አየ በጌታ ነኝ ብሎ የሚል ሰው ግን ኤፌሶን መልእክት መጽሐፍ ምዕራፍ 1 ቁጥር 3 እንዴት እንዳብራራው ቃሉን ራሱ እንኳን አይለውም። እንኳን ዮናታን ያብራራውን ቃል ለመናገር ቀርቶ አይደለም ቃሉ እንኳን እንዴት እንደሚል አስቀመጠን ነው ብሎ የሚለው ይላል። አይልም አስቀመጠን ብሎ የሚል ቃል ቁጥር 3 ላይ የለም። እየሰማችሁ ነው ወገኖች? የለም አንተ አስገብተህ ካልጻፍ በስተቀር ማለት ነው። በሰማያዊ ስፍራ በመንፈሳዊ በረከት የባረከን የጌታችን ኢየሱስ ክርስቶስ አምላክና አባት ይባርክ ነው ብሎ የሚለው ቃሉ ቃል በቃል እሱን ክፍል እንዴት ነው ያብራራው ብሎ የሚለው ነው። በጣም ደስ ከሚለው ነገር ነው የሰማሁትን ነበር ልናገር የነበረው ገና አቤላ ቀርቶታል ዮኒን ማለት ነው። ስለዚህ ከመድራዊ ነገር ጋር ያያገናኘ ተሻገራላችሁ ተበራላችሁ ተሄዳላችሁ ብሎ በሚል በዛ አይነት በረከት ከመሬት ጋር እየሰፋ አይደለም የተረጎመውና እንዳለ እኔ ዮኒ ተሳስቶ ሁለት ጊዜ ሚዲያ ላይ ተናግሬያለሁ በተሳሳተባቸው ጉዳይ ላይ ማለት ነው። ታውቃላችሁ ካኔ ጋር የነበራችሁ ዮናታን ሽፋን ለመስጠት አይደለም። ዮኒ እርሚ እዚህ ጋር በጣም እኔ መናገር የምፈልገው ነገር ዮናታንንም ዲፌንድ ለማድረግ ማናችንም እዚህ ጋር አንቀር ማናችንም ለክ እዩ ጩፋ ትክክል አይደለም በሚንልበት መስፈርት ዮናታን ትክክል ያለውንበት አከይዳል። ምናልባት እንደ እዩ ጩፋ ፍለፊት ላይሆን ይችላል። ለምሳሌ በፍራፍ በደቡብ አፍሪካ በነበረ ጊዜ በፍራፍሬ ልጸልይላችሁ ብሎ ያቃል። ይሄ ትክክለኛ ያለው የዮናታን አከይድ። ጣፋጭ ከረሜሎችን በጥቂት ዋጋ የተገዙ ከረሜሎችን በብዙ ዋጋ ሽጧል። ዮናታን አክሊሉ ቸርች መተ ግን ዘይት አይሸጥ። ደቡብ አፍሪካ የተነገረው ነው ምናገር የተደረገው እሱም ነገር አቤላ እሱም ነገር ነው። ራሱ ሳውዝ አፍሪካ በነበረ ጊዜ ተደዋውለና እሱን ኢንፎርሜሽን ሰምቼ እና አንድ የመጣልኝም ቪዲዮ ነበር በውስጥ መስመር ማለት ነው። እንደውም ቪዲዮውን ለዮኒ ራሱ ልከለታለሁ ምናልባት ለሱ ለላኩለት በውስጥ በሜሴንጀርም በኖርማልም በ ምንድን ይሄ ቦቲምም ስለምንደዋወል ልከለታለሁ እና ከሽያጭ ነገር ጋር በተገናኘ እሺ ዮናታን አክሊሉ ደቡብ አፍሪካ ላይ ሸጧል ብላችሁ የምትሉ ሰዎች መረጃ አስኪ አምጡ። እኔ ጠይቄው በወቅቱ ተደዋውለን ማለት ነው ጠይቄው በወቅቱ እንደዚህ አይነት ነገር ውስጥ እንደሌለና እንዳላደረገው እንደማያደርግም ነው የነገረኝ። እንግዲህ እንደዛ ብሎ እኔን ዋሽቶ ሸጦ ከሆነ ኦኬ ግን እስኪ መረጃ ያላችሁ ሰዎች አምጡ በቪዲዮ የተደገፈ ምክንያቱም ክሽያጭ ከሆነ ፊት ለፊት ላይ በሚሸጥ ሰዓት ላይ ቢያንስ በትንሹም በትልቁ ወይ አንድ ሰው ወይ ሁለት ሰው ወይ ሶስት ሰው ሊቃራ ይችላል። እኔ መረጃ የሌለው ሰው ካልሆነ በስተቀር ደቡብ አፍሪካ ላይ በነበረ ሰዓት ላይ ዮኒ እንደውየለታል ካስፈለገም አሁን ካልተኛ ለደውልለት እንደው ሲጠብቁ ስለባጭላን ምክንያቱ ደቡብ አፍሪካ ላይ ወደ 5 ናቸው 6 የሚሆኑ የቤተክርስቲያን ሽማግሌዎች እሱ በሌለበት ይጣሉ። ከነኛ ሽማግሌዎች መካከል ውስጥ የነበረ አንደኛው ሰው ቀርቷቸው ራሱ ሽማግሌ የሚዛው ሆኖ ማለት ሲለከለኝ ሊዮኒም ልኮለት ነበር። አሲ በመጀመሪያ
ደቡብ አፍሪካ ላይ ዮናታን እንደዚህና እንደዚህ ሸጧል ብላችሁም ትሉ 77 ቁጥር ጻፉልኝና ከናንተ ውስጥ አንድ ሰው መርጣ እናስገባ ዮኒን ወይ በስልክም ቢሆን አስገባዋለሁ አንይ መግባት እንኳን ካልቻለ ይሄንን ውሸት መድፋት ስላለብን ማለት ነው። ኦኬ 7 ቁጥር ኡነትና ጋስት ላክ ጋስት ላክ ኦኬ 90 ሰው ነው ያለ አይዶ ነው እንግዲህ ያስገባህ ከሆነ ጋስት ላክ ዮናታንን እዚሁ ጋር ወይ ቲክቶክ ላይ አስገባዋለሁ ወይ በስልክ አስገባዋለሁ እና ገባ ዮናታን ዋሽቶ ከሆነ እዚሁን ሳገብቶ መውጣት አለበት። ኦኬ መረጃ ያላችሁ ሰዎች ናችሁ የምትገቡት። ኦኬ ይሄ ማን ነው? ተካልኝም ተካልኝ ስዩምም 585 ሰው ነው ያለ መግባት አትችል ልክ እንደታለው። ኦኬ መግባት ከቻሉ እሺ ሀገር ውስጥ ከሆነ መግባት ይችላል። ኦኬ ከሳውዝ አፍሪካም ከሆነ መግባት ይችላል አይ ቲንክ። እሺ አውራው ጀርሚ ሄሎ። እሺ ሰላም ላንተ ነው ወንድም። ሰላም ነው ርሚ እንደና ናችሁ? ደና ነኝ ጌታ ይመስገን። ዮናታን ጌታ ይመስገን። ኦኬ በጌታ ነህ አይደል? አዎ በጌታ ነኝ። ዮናታን ደቡብ አፍሪካ በመጣ ሰዓት ነበርክ ደቡብ አፍሪካ? አዎ እኛ አካባቢ ነበር የመጣው ለመጨረሻ ጊዜ። ሲመጣ ግን ሽያጭ ሸጧል። በዋጋ እንደዚህ ሽያጭ አይደለም ግን በጣፋጭ ጸልዮልናል። ሽያጭ ሸጧል ወይ ካራሜላ ሸጧል እያላችሁ እዛ ደቡብ አፍሪካዎች ስለምታወሩ ማለት ነው? በፍጹም እንደሱ አልነበረም ግን አፕል እና የሆና ጣፋጭ ቸኮሌት ነገር በእጅ ይዘን በሱ ነበር የዘለው። እንደውም ቪዲዮ አለ ሊክላሉ ለአንተ ከፈልክ። መልካም መጻለይ መጻለይ ገንዘብ ዋናው ዋናው ሽ በገንዘብ ነው ፍራፍሬና እንትኑ ጣፋጭ በገንዘብ ነው የገዛችሁት? ኦኬ እኔ ደሞ እሺ ኤርሚዬ እኔ ላውራውን ለምሳሌ አልገዝም። ቤካይ ቤካይ ያንተ መጨረሻ ቆይ ቤካ ቆይ አንተ እዛ ስላለ ቤካይ መጨረሻ ነው እናረጋው ቆይ። ኦኬ ዮኒ ቆይ አንዴ እየደወልኩለት ነው ከቻለ ይገባል ግን ያለ ነው እስቲ ተናገር ግን ይሁን ለመልካም ወጣቶች ግንባታ የሚሆን እንደ ካሊቡ ነው የሰጠነው ጀስት ላይክ እንደ ማባ ነገር ነው ያደረገው ነው እንጂ ይሄን ያህል በብር አይደለም የገዘነው የሸጠውም እንደዛ አይደለም። ስንሳ ነው ወንድምነት ኢትዮጵያ ኢትዮ ስድስት ሰዓት ነው ዮኒ ሊተኛ ሚድናይት ተኝተው ሊሆን ይችላል። እሺ ካነሳ እኔ እንትለዋለሁ። እሺ ስለዚህ አልሸጠም ነው መሰለኝ አይደል? አዎ ዮናታን ደቡብ አፍሪካ ላይ በሽያጭ ደረጃ ሸጧል ብሎ የሚል ሰው ካለ መረጃ ያለው ሰው ካለ ወደ እኔ ያምጣ። እኔ አሁን ባይነሳ አሁን ባያነሳው ነገ ላይቭ ላይ ይዤው ቀርባለሁ ራሱ ዮናታን መረጃውን ይዤ እስከማቀው ግን እስከማቀው ራሱ ደቡብ አፍሪካ በነበረ ሳለ በነበረባቸው አይ ቲንክ ወር ነው ምናምን ነገር ያህል ቆይታ ከዛም በላይ ያደረገ ይመስለኛል በወቅቱ አሁን መጨረሻ አካባቢ መጣው ጊዜ ተደዋውለናል። በጣም ብዙ ቃናቶች አገልግሎቱን ለማጠልሸት ምን ያህል ክፋት እንደሄዱ ሰዎች ተደብቀው መሪዎች ተደብቀው ሲያወሩ የነበሩን ቪዲዮ ለኔ ሁሉ ደርሶኛል እና ለዮኒም ጭምር ተልኩለት ነበር በወቅቱ። እኔ ዮናታን በተሳሳተበት ላይ ሚዲያ ላይ ራሱ ተናግሬ ያውቃለሁ ሁለት ጊዜ እና ጣፋጭ ሸጠ እንደዛ አደረገ በዛ ነው የሚሉት እስካሁን ድረስ አላገኘውም የቡና ወሬ ነው። ዮኒን ጠይቀዋለሁ እኔ እንደማይዋሸኝ እርግጠኛ ነኝ። ከዋሸኝም በቀንነት እንግዲህ ተቀብየዋለሁ ማለት ነውና እህታችን ኢየሩሳሌም ሳውዝ አፍሪካ የምትኖሪው አይደለም እህቴ እኔ አሜሪካ ነው የምኖረው። እህቴ ግን እዛ ሄዳለች እና ስለ ሁሉ ነገር ነግራኛለች። ቪዲዮም አለ አንቺ የለሽም አንቺ እስራኤል ነሽ አንቺ ማውራት ሽም እስራኤል ነገረችኝ። ቸኮሌቱ ቅድም ልጁ እንዳለው ነው ያለችኝ ቀጥታ እንደዛ ነው ያለችኝ። ለወጣቶች አዋጣን ቸኮሌት ዝም ብሎ ነው የሚሰጠው እንጂ ለሽያጭ አይደለም ዘይትም አልሸጠም ብላኛለች። ለዚህ ነው እና አውርዱ በቃ ጄሪ ጄሪ እቴ አውርዱ ባይዘው ፓስተር ታሬ ጋር ያለችው ጄሪ እኔ እውነቷን ቅጭቅጫን ነው የምናገረው። አቀሻለ ጄሪ ተባረክ። እሺ እሺ እንካላ አምጡት በእውነት አምጡት። እኔ ለዮናታን ሽፋን ለመስጠት ፈልጌ አይደለም አምጡት። ተከል ባልሆነበት ሁለት ጊዜ ሚዲያ ላይ ተከል ባልሆነበት ፊት ለፊት ተናግሬያለሁ። በውስጥ መስመርማ እንደኔ የሚጮህበት የለም ዮኒ ላይ ግን ጀርሚዬ
ኤርሚ ለምሳሌ ማስከፈል ማስከፈል ነው አይደል? ማስከፈል ማስከፈል ነው ለምሳሌ ያ ሽያጭ እሱ ነው ማለት ለምሳሌ እኛ እኔ ያለሁበት ሀገር ነው የመጣው ዮናታን እሺ እኔ ያለሁበት ሀገር ነው የመጣው አሁን ከነሱ ከነዩጩ ፋሚሊ ላይው ምንድነው እነዩጩፋ ያንን ዘይት ከሳቸው ከገባቹ በረከት ይከተላቹዋል መርገም ይሰበራል እንደዚህና እንደዚህ ምናምን በዚህ ውስጥ በዘይቱ ላይ በቀባቱ ላይ ያለው ነገር ይያሉ ነው የሚሸጡት አረንም እንደዛ ነው የሚሸጡት ገን ዮናታን እንዳለው ማውነታችን እንዳለችው እኔም ነበርኩኝ እዛው ጉባኤው ውስጥ ሁለት ቀን ሶስት ቀን ምናምን ነበር አብረን እዛ ከጓደኞቼ ጋር ምናምን ሰብስበን ማለት ነው አይ ቲንክ ፎቶ ራሱ ይኖረኛል ብዬ አስባለሁና እዛ ላይም ላይክ ለወጣቶቹ ለእንትኑ ለግንባታው የሚሁል ገንዘብ ነው ግን አፕሉ ነበረ አንዳንድ ሺህ ብር ሁለት ሁለት ሺህ ብር ያ እንደዛ ተሽጧል ለምሳሌ ገንዘብ የተቀበለች የሸጠችው ፌቨናት ግን እርሱ ምድር ያለው አፕሉ ላይ እንደዚህ ቀባት አለበት ወይስ ስትበሉ እንደዚህ የሚባል ታሪክ የለም ነው ያለው በቃ ጀስት አይ ቲንክ ይመስለኛል ወይም ደግሞ ምን ያህል ገቢ ገባ የሚለውን ነገር ለመቁጠር እንዲመቸው አድርጎም ማቆ ነገር የለም ግን አፕሉ ሸጠ ማለት ነው ቤኪ ይቀርታል ሸጦ ከሆነ ሸጦ ነው ሁለት ሺህ ብር ቤካ የእግዚአብሔርም ነገር አለበት ይበል አፕሉ ነው ብሎ ይሸጣል ከሸጠው ሌባ ነው ኤርሚዬ እኔ እኮ ገብቻለሁ ቤካ ቤካ አንተ ምታረግልን እና እናምናለን አፕሉን 2000 ብር ነው የሸጠው የሸጠው 2000 ብር የሸጠው አፕሉን ነው 2000 ብር 1000 ብር ከዛስ ሶ በቻሎም እንዲገዛ ማርጓል መጨረሻ ላይ አይ ቲንክ ይመስለኛል 400 የሚሆን 200 የሚሆን 300 ብር ብቻ እየተከተሉ ከፌበን ወስዷሉ እኔ ለምሳሌ ኮሶሩት መካከለ አንዱ ነኝ እኔ ግን ሶስት ደሰኩት አፕሉ ላይ እንደዚህ ያለ ምናምን ተብዬ ሳይሆን ወይ ደሞ ሲል ሰምቼ ሳይሆን just for ያው ለእንትኑ አለረም ለምድር ነው የሚባለው ለወጣቶቹ አለረም ለመልካም ወጣት ግንባታ ለዛ እንዲሁ እኔ ለምሳሌ ፈልጋለሁ እኔ ለመልካም ወጣት እንዲሁ ሰፖርት ማድረግ ፈልጋለሁ አጋጠሶ ብቻ አይደለም ለምሳሌ መጻፍ አመቱ ሸጠ ግዜ እኔ ገዝቻለሁ መጻፍ ስገዛው ግን መጻፉ ላይ እንደዚህና እንደዚህ ያለ ተብሏል እኔ ያሳያለሁ ፖርትፎሊዮ መጻፍ አለኝ ለጓደኞቼም ጭምር ነው የገዛሁት ማለት ነው እሱ መጻፍ ማለት ነው ግን ስገዛ የገዛሁት መጻፉን እንደዚህ ያለ ምናምን አምሳው ለወጣቶች ምንድነው ለመልካም ወጣት ግንባታ እንዲውል ስለተባለ እንደውም አጋጠሙን አግኝቼ ሰፖርት አደረኩኝ ብዬ ገዝቻለሁ ግን ሌሎቹ እንደሚያጭበረብሩት ለምሳሌ ቅባት አለበት መንፈስ አለበት ኃይል አለበት የሚገርም ነገር አለበት ምናምን በዚህ እን ከገዛችሁ እንዲትሆናላችሁ የሚል አይነት ነገር አልሰማውበትም በምን ማለት ነው አልሰማውበትም ያንን አሁን ይሄንን አፕሉን አንዳንድ ሺህ ብር አፕሉን የሸጠበት ምን መረጃ ሊኖር ይችላል እንደው በቪዲዮ የተደገፈ ወይ በሆነ ነገር በቃ እኔ በቪዲዮ ምናምን ነገር ሲጀምር ቪዲዮ አልቀረጽኩኝም አሩ ነው ቪዲዮ አል ኖ ኖ ሲሸጥ ምናምን ቪዲዮ አልቀረጽኩኝም ግን አፕሉን ስገዛ ለምሳሌ አፕሉን ስገዛ የገዛሁት ጀስት ማንንም ሰው ሌላ ሰው ሊኖር ይችላል እኔ ፈጽሞ እንደዛ ማስቤም አይደለም ፈጽሞ እንደዛ ማስቤ አይመስለኝም ኖ ኖ እንደዛ አላሰብኩም ላይክ በቪዲዮ ምናምን ግን ምንድነው እስከማቀው ድረስ ሰው ባለው 500 ሜጋዛለ ሺህ ብር ሜጋዛለ ምንም ተመናል አወጣለትም እንደዚህ ምናምን ብሎ ግን ያለው ቅባት አለበት ትበሉት ትፈውሳላችሁ የሚል አይነት የዊችክራፍት አይነት ንግግር አልተናገረም አይ ይቀጣ ቤካ እኔ ግን እዚህ ጋር ቆይ አንዴ ቤካ ሌባለመባል ማለት ነው ሌባለመባል ቅባት አለበት እሳት አለበት ምን አለበት ማለት አይተበቅበትም አፕል 1000 ብር አይሸጥም አፕል ወስዶ ቸርች ውስጥ 1000 ብር ከሸጠ ሌባ ቀባት አለበት ስላላለ አይደለም ሌብነቱ የሚቀለለትና የሚጨምርበት አፕል ይዞ ገብቶ አፕልን 1000 ብርም 2000 ብርም አድርጎ ከሸጠ እናንተን ምንም አድርጎ ማኒፕሌት ያደርጋችሁ ቀባትም አለበት ይበላችሁ ፈውስም አለበት ይበላችሁ ለመልካም ወጣትም ነው ይበላችሁ ለፈለገው አላማ ይስጠው ሽያጭ ውስጥ ካለ ሌባ ሽያጭ ላይ ደሞ ካለ በዚህ ነገር ሽያጭ ላይ ከሆነ ኦኬ ፓስተር እሺ እንዴት ዋላችሁ? ያለ ካለ ደሞ ለምን የዋጋ ተመን ለምን አላወጣለት? እንዴት ዋላችሁ? እሺ ፓስተር ይሄን እንኳን ደህና መጣ። ሰላም ናችሁ? ደህና ነኝ ጌታ ይመስገን። ውይይታችሁን እየሰማሁ ነው። እኔ አንዳንዱ ነገር ጽንፍ እንዳይሄድ በጣም ስጋት አለኝ። በጣም
من اندم نقاوم مصحف قدوس من اندم يكلكل ما وقع لبن اندو زم بلو كلونم نجر لمقاوم مقاوم تككل ايمسلنيم ايرمي ام سوري تو سي ديس اهون بغلص بيكا سيناغر تسمطوال ياኛው አንድ ያስገባችሁትም ልጅ ሲናገር ተሰምቷል ልጁ የጸጋሽ ጦታ አልሸጠም ምን ልትሉ ነው በሙሉ ወንጌል ቤተክርስቲያን በቃሊዮት ቤተክርስቲያን በመሰረስኩስ ቤተክርስቲያን አንድ መጽሐፍ 10 ሺህ 20 ሺህ 30 ሺህ አጫርተን እናቃለን ለእግዚአብሔር ስራ ተብሎ ለብነት ነው እሱ ለብነት ነው እሱ ስለዚህ ዝም ብሎ በደፈናው ለብነት ነው አይባልም መጽሐፍ ቅዱስን መሰረት አድርገን እንነጋገር ከሆነ ልጁ በህይወቱ ያለውን የጸጋ ስጦታ ለገቢያ አቅርቦ ከሆነ በእግዚአብሔር ቃል መሰረት ይገሰጻል ያ ጸሎቱን ሸጦ ከሆነ ትንቢቱን ሸጦ ከሆነ ፈውሱን ሸጦ ከሆነ ይጠየቃል ይገሰጻል ትክክል አይደለም ይባላል ከዛ በተረፈ ግን ለምሳሌ አሁን ያነሳችሁት ለመልካም ወጣት አገልግሎት ገንዘቡን ፈልገዋለሁ ብሎ አፕል ሸጠ እንዴ ምን ነው ሀጢያቱ ጥያቄው መነሳት ያለበት ጥያቄ ሪሊ ገንዘቡን ለዛ አገልግሎት አውሎታል ወይ ወይስ ኪሱ ከቶታል ወይስ በልቶታል ተብሎ ነው የሚጠየቀው ይሄ ስለ ገንዘብ ምንም ነገር የማይወራ ከሆነ በቤተ ክርስቲያን ውስጥ አሁን አንድ ፓስተር አለ ፓስተር ወራት ወቴቨር እምትሉት ቤተ ክርስቲያን መባዋን ለመልቀም አስራቷን ለማልቅ በጣም ሚዛን መጠበቅ ያስፈልጋል ሚዛን መጠበቅ ያስፈልጋል ይሄ ልጅ አሁን እኔ ዮናስን ዲፌንድ ለማድረግ አይደለም ይሄን እናገረው ይሄ ልጅ ልክ አሁን እንደምናየው ለምሳሌ ይሄን ያክል ብር ስጡና ይሄን ያክል ትቀበላላችሁ ምጸልይላችሁ ይሄን ገንዘብ ስታመጡ ነው ፈውሳችሁን እንድታገኙ ይሄን ያክል ገንዘብ ከፈሉ እነዚህ የመጽሐፍ ቅዱሳዊ ናቸው የሚሰራውን መንፈሳዊ ሥራ ለእግዚአብሔር ሕዝብ ተናግሮ በዚህ መልክ ገንዘብ ሬስ ስላደረገ ወንጀል ነው ምንል ከሆነ ወንጀል ነው ምንል ከሆነ ተነሱና ህንጻ የሰሩትን እና ሙሉ ወንጌልን ወንጀል ሰርታችኋል ብሏቸው እና መሰረተ ክርስቶስን ወንጀል ሰርታችኋል ብሏቸው እንተንስ ፓስተር አንድ መጽሐፍ 10 ሺህ ብር አጫርተዋል አቤል ያንዴ እኔ ጥያቄ አለኝ 40 ሺህ ብር ፓስተር እኔ ልጠይቅና ጠይቃለሁ ጀርሚ እኔ ልጠይቅና ለጨርስ እንተን መጽሐፍ ያጫረቱበት ምክንያት ማኒፑሌሽን አይደለም ማኒፑሌሽን አይደለም ማኒፑሌሽንና ሰዎቹ ሄዱበት መስመር መታወቅ አለበት ገንዘቡ በትክክል ለስራው ውሏል ወይ እሱ ላይ መነጋገር ይቻላል እሱ ላይ እኔ ምንም ማቀው ነገር ስለሌለ ምንም ልላልችልም ግን አሁን ለምሳሌ ከረሜላ ነው ምንድነው አሁን ሸጠ ነው አብልቶ ጸለየ ወል ይሄንን ቋሚ ለምምድ አርጎት ከሆነ ጥያቄን ጠይቃለ ይሄንን ቋሚ ለምምድ አርጎት ከሆነ ጥያቄን ጠይቃለ የአንድ ጊዜ ድርጊት ከሆነ ግን ለኛ ኮግዚያር መንፈስ ይመራልም ሰዎች ነን ለአንድ ጊዜ ጉዳይ የእግዚአብሔር መንፈስ መርቶት አድርጎትስ እንደሆነ በምን አውቀን ነው ፓስተር ክሪቲሳይዝ እናረጋው ፓስተርዬ በጣም መጠንቀቅ ያሻዋል ህፃኑ ከጣቢው ጋር እንዳንደፋ እኔ ጥያቄ ፓስተርዬ ፓስተርዬ አንድ ጊዜ ሁለት ደቂቃ ፓስተርዬ ጥያቄ ያላችሁ ለምሳሌ አሁን ያወራና ምን ሄደው የግድ ዲፌንድ ምናምን ውስጥ አይደለም ለምሳሌ ንካ ባልፎን ብያለሁ ከዚህ ቤትም አውርቻለሁ በዚህ ጉዳይ ላይ ዮናታን አኪሉ በመጣባቸው እያንዳንዱ ሶስቱንም ኮንፈረንስ ገብቻለሁ ሶስቱንም ኮንፈረንስ for the first time ሲመጣ ለሳምንት የከዚህ ፍላይት አርጌ ለሳምንት ሆቴል ተቀምጬ ተመረያለሁ ለምሳሌ ነው በየምለ በዚያን ጊዜ እሱ ከመጣቱ ፊት የመጡ ሰዎች ዘይት ሽቶ ነበሩ ራፊ ጨርቅ ሽቶ ነበሩ ብዙ ነገር ሽቷሉ ቲሸርቱ ታዲያ ራፊው ጨርቅ ላይ መንፈስ አለ ምናምን ብሎ ሽቷሉ ግልጽ ነው ቲሸርታቸው ላይ ለምሳሌ ሱራፊን የመጣ ጊዜ ቲሸርቱ ላይ የእግዚአብሔር ክብር አለበት መንፈስ አለበት ይሄን የለበሰ ሰው ከቤቱ መርገም ይሰባ ምናምን ብሎ ሱራፊን እንደዚህ አድርጎ ሽቷል
ዮናታን ግን ቲሸርት በሚሸጥበት ጊዜ ለምሳሌ ያለው ምንም ነገር አልተናገረም። እኔ እንደራሴ እኔ በጆሮዬ ነው የሰማሁት እዛው ያለው ማለት ነው። ልክ ሌሎቹ አለበት ብሎ እንደሸጡት ሳይሆን ያውም ደግሞ የዋጋ ተመን አውጥቶ ለምሳሌ 10 ሺህ ብር 20 ሺህ ብር 100 ሺህ ብር አውጥቶ በዚህን አክል ከዚህ ጋር እስከዚህ ጋር ምናምን ብሎ ተመን ያወጣ አልሸጠም። ግን ቲሸርቱን ሲሸጥ ለመልካም ወጣት እንዲውል ብሎ ሽቷል። የመጀመሪያ ዙር ላይ ማለት ነው። በሁለተኛ ዙር ደግሞ መጻፍ ትችቷል። መጻፍቱንም ቲሸርቱንም ገዝቻለሁ እኔ። ግን ሌሎች እንደ ዊችክራፍት ነገር ነው ቀደም ብያለሁ። እንትን አለበት መንፈስ አርፎበታል እንትን አርፎበታል ብሎ አልገዟቸውም ላይክ አልተቀበልኳቸውም ኢቭን ምራት ኮንፈረንሳቸውም አልገባውኝም። በዚህኛው ዙር ራሱ እኔ ያፕሉን አንድ ጥያቄ ጠይቀ በካ በቦታ ስለነበርክ ይቅርታ አቤላ ይጨርስና ተጠይቀዋለሁ። ቆይ ቆይ ይጨርስና ተጠይቀዋለሁ። ጥያቄ መነሳት አለበት ፓስተር እየተደማመጠና በቅድስና ነው። አይ እኔ ለዩ ጭፋ ሌላ ልብ ሊዮናታ ሌላ ልብ እንዲኖረኝ አልፈልግም። በጣም ይቅርታ። በቅንነት በቅድስናና በጽድቅ ነው መስራት ያለብን። ወንድሞቼ እንደማመጣ እንደማመጥ ንግግር ስለሆነ የምናረገው አንድ ሰው ተናግሮ ሳይጨርስ ምን እንዳወራ አውቄ ነው የምጠይቀው። ፓስተር ችግር የለውም ነው ችግር የለውም ደግሞ ችግር የለውም ፓስተር ከዛ እንጠይቃለን። የትም አይሄድም እኮ ያቤላ ግን ደግሞ ነው እያወራ ያለው ያቤላ ደግሞ እያወራ ነው ያለው ተናግሮ ይጨርስ አዳምጠ ነው ስናበቃ ይህን ንግግር ደግሞ ነው እያወራ ያለው ፓስተር ደግሞ ነው እያወራ ያለው ይህን ንግግር ምን አልከኝ አቤላ? ኦኬ ቤካ ምንድን ነው ያልከው? አንደኛ ሽያጭ ከሆነ የወጣለት ፊክስድ የሆነ የወጣለት ዋጋ አለ፣ አንድ ዋጋ አለ። ለምሳሌ ቲሸርት የሚሸጡ ሰዎች ባሻችሁ ገንዘብ ግዙኝ ብለው አይሉም። ያወጡት ተመን ገንዘብ አለ ማለት ያው ያወጡት ዋጋ አለ። በዛ ባወጡት ዋጋ መሰረት ነው የሚሸጡት። $100 ከሆነ $100፣ $50 ከሆነ $50 ማለት ነው። ዮናታን የሸጠውን ሽያጭ ሸጧል የተባለው ከረሜላ ሸጧል የተባለውም እኔ ዛሬ ሳይሆን የዛኑ ጊዜ ነው። እዛ ከሳውዝ አፍሪካ ሰዎች ሲነግሩኝ ሲደውሉልኝ እና መረጃችሁን አንጡ ብዬ ስል እንደዚህም ብሎ በአየር ላይ ተንጠለጠለ ነገር ነው ያወሩት። ዮኒ ራሱ እዛው ሳውዝ አፍሪካ እያለ ደወልኩለት እና ሸጣለሁ ብዬ ማለት ነው አልሸጥኩም አለኝ። በዋጋ ተመን የወጣለት ለምሳሌ አሁን $100 ከሆነ $100 ነው ገበያ ላይ ከኋለ አሁን እዩ ጩፋ ዘይቱ ሲሸጥ 1000 የኢትዮጵያ ብር ነው ተመን አለው ያስቀመጠው። ዮናታን ግን ለመልካም ወጣት ብሎ መጽሐፍቶችን እንደሸጠ ሁሉ ቲሸርትንም ሸጠዋል፣ ከረሜላም ሸጠዋል፣ ሌላ መራፊ ጨርቅም ሸጠዋል፣ ዘይትም ሸጠዋል ብለው ሲሉ ነበር። አሁን እኔ መረጃ የምፈልገው በትክክል መረጃ ማለት ያሉሽ አሉሽ አይደለም። መረጃ የምፈልገው ዮናታን የሸጠበትን ያንን ቋሚ የሆነ የተሰነደ ታሪክ ካለ እሱን መረጃ አምጡልክ። ይህን እዩ ጩፋውን ዘይትን ሸጧል ብለው እንዳሉት ሳውዝ አፍሪካ ሲመጣ ዮናታን ዘይት ሸጧል ብለው ያሉ በጣም የቡና ወሬ ያወሩ ሰዎች አሉ። ለእነሱ ነው መልስ የለኝም። ግን መረጃ ካለ ግን ዮናታንን በፍጹም በምንም አይነት መልኩ እንደዛ ሸጠው ከሆነ አናልፈውም። መርገማችሁ ይሰበራል፣ ይህን ስትመለከታችሁ ቤት ይገባል ብሎ የሚል ነገር ተጠቅሞ እነኛው ሌሎቹ እንደሚያደርጉት አድርጎ ከሆነ አሁን አላንስ ለሊት ስለሆነ ማለት ነው። ነገ ጠዋት ግን ባይለም ቆይ ቆይ ኤርሚዬ እንደዛ ባይለም ጥያቄ አለኝ እኔ ግን። እሺ ጠይቃ ተጠይቃለ ያለ እንደዛ አድርጎ ሸጦ ከሆነ አሁን እንግዲህ ቤካ የነገረን ኮመን ይሆን አይደለም። 1000 ብር አድርገዋል፣ 500 የሚገዙ አሉ። እንደዛም በየደረጃው ነው አይደል ቤካ? ነው በየደረጃው ብቻ አይደለም። አሁን ለምሳሌ አቤላዊ ጥያቄ ልጠይቀኝ ፈልጎ ነበረ። ፓስተርዬ ደግሞ ፓስተር ታሪኩ ሁላችንም እዚህ ያለ ነው። የማንም ማንንም ዲፌንስ ለማድረግ አይደለም። ማንንም ሰው ዮናታንም ሆነ ዩጭፋም ሆነ ሁሉም ሰው ለእኛ እኩል ነው። ማንም ሰው አላስፈላጊ ወይም ደግሞ ላይክ የእግዚአብሔር ቃል በማይደግፉ አይነት መንገድ ከሄደ በቃ አይደለም ብለን እንቃወማለን። ለሁሉም እኩል ነን እኛ። ለማንም የማንም ጥቅና ለመቆም እዚህ አልመጣ። አላደረገ ከሆነ ግን ደግሞ እኔ ዲፔንድ ነው የማደርገው ለዮናታን። ያ ኖ አልገዋል። በኛውንማ አላደረገ ካላደረገ ለዮናታን ብቻ ሳይሆን ለማንም። አሁን እዩ ጩፋለማንም እዩ ጩፋን ያላደረገ ጥያቄ ብለው ቢሉ ዲፌንድ ጥያቄውን እንቀጥል። እሺ ጥያቄውን እንቀጥል። እኔ የምጠይቀው አንተን በቦታ ስለነበርክ አንተን መጠይቅ ያዝ እንደች
እሺ አፕሉን ለወሰዱና ራንድ ለሰጡ ሰዎች ስፔሻል በረከት አልተባረኩ ስፔሻል በረከት አሪፍ ጥያቄ ጠየቀኝ አይገርም አሎን አላልወጣላቸው እንዲና እንዲላችሁ እንዲና ሁላችንም አፕሉን ማይዘንም አቆ ወይስ ተጠልዩልናል ሁላችንም እሺ ቀጥሉ ቀጥሉ መጀመሪያ ቆይ መጀመሪያ ለገዛችሁ ሰዎች ከተባረካችሁ በኋላ በረከቱን የምትፈልጉ ሰዎች መታችሁ ሰዱ አልተባለ በረከቱን ኖ ኖ ኖ እንደዛ አልሰማኝም አቤት ሁለተኛ ዙር መባረክ የምትፈልጉ እንድጸልይላችሁ የምትፈልጉ ተብሎ ሁለተኛ ዙር አፕሉ አልተሰጠ ኦኬ እየቀነሰ ዋጋው እየቀነሰ አልመጣም በካይ መጀመሪያ ዋጋው የሆነ ዋጋ ተጣራ ከዛ ዋጋው እየቀነሰ አልመጣም እየቀነሰ ሁለተኛ ዙር ሰዎች አልወሰዱ ከዛ እነዛ የወሰዱ ሰዎች አልተባረኩ ያ ተባርከዋል ከዛ ሶስተኛ ዙር ዋጋው አነስ ብሎ መጨረሻ ላይ ደግሞ ሌሎች ሰዎች አልወሰዱ ወስዷሉ ስለዚህ በዙር ማለት ነው ተባረካላችሁ ንውጡ እየተባለ በዙር የመጀመሪያ ዙር ከዛ በኋላ እንደ የመጀመሪያ ዙር ነው ዙር ስለት መጀመሪያ ወሰዱ ሰዎች አሉ በራሳቸው ፍቃድ ከዛ እነሱ ቃል ከወጣባቸው በኋላ ቀጥሎ ደግሞ ያሉት ሰዎች እንዲው ቃል እንዲወጣላቸው ቀጥሎ አነስ ባለ ገንዘብ ወስዷል ከዛ አነስ በደረጃ ማለት ነው ያ እሺ ቴንኪ ስለመለስክልኝ ያመሰግናል ላቤላ ጥያቄ ያለኝ ለእንትናም ጥያቄ ያለኝ ቆይ ሁለቱን አንዴ በጀመሩት ጉዳይ ላይ ጥያቄ ልጠይቅ ነው ፓስተር ያፈናውናል ሀቁን ለመናገር ኖ ጀርሚ ከተል ፓስተር ይቅርታ ሰጣ ጥያቄ ሁለቱ ያወሩት ላይ ጥያቄ ስለነበረኝ ነው አዎ አይ ከተላለ ያ አቤልና ቤክ እሺ ሁለታችሁን ጥያቄ ልጠይቅ ፓስተር ትጠይቃለህ ችግር የለውም ትጠይቃለህ ቤካን ጠይቃችኋለሁኝ ትጠይቃለህ ግን ጀርሚ ደግሞ ይናገር አንተ ከገባ ጀምሮ እየተናገርክ ነው ደግሞ እንደናገር እያከላከልከን በመጀመሪያ ደረጃ ሐሳቡን ስንጀምር ኮሜንቱ ላይ የነበረው ሰው እያለ የነበረው ልጁን ዮናታንን ሊወቅስ የገባውን ሰው ስናወራ ኮሜንት ላይ የነበረው ሰው እየተናገረ የነበረው ጀርሚ ግን ለዮናታ ለየት ያለ ልብ አለህ ታዳላለታለህ እያሉኝ ነበር አሁን ደግሞ ከዮናታ ለውረድ እያሉኝ ነው በጣም ደስ ይለኛል ማለት ነው እንደዚህ ስላሉ እኔ ወደ ዮናታ ላድግ አልተጠራሁም ወደ ዮናታን አይደለም የማድገው ለዮናታም ጥብቅና ልቆም አይደለም እዚህ ጋር የተቀመጥኩት ሽጦ ከሆነ መዝብሮ ከሆነ ሌባ ነው ስተትና አመጽ ይለያያሉ እያላችሁም ለጻፋችሁልኝ ሰዎች አው ስተትና አመጽ ይለያያል ስተትም ግን የሚበረታታና የሚደገፍ ነገር አይደለም እንቀበመው ነገር እጁ ጩፋ ዘይት ሽጦ 24 ሚሊዮን ብር የሚያወጣ ስክሪን አሰርቷል የሚያስደነግጥ ደግሞ ምንድነው መጋዘን ወይ ማዳራሽ ሰርቷል ገንዘቡ የተሰበሰበው ለእግዚአብሔር ቤት ነው ብትሉ እጁ ጩፋም ትልቅ መጋዘን ነው የሰራበት ትልቅ እጂ 24 ሚሊዮን ብር የሚያወጣ ስክሪን ነው የሰራበት በቤተ ክርስቲያን ውስጥ ቀደምት ቤተ ክርስቲያን ውስጥ እንደዚህ አይነት ለመምዶች ነበር ሁነት ነው ጋቢ ተሽጦ ያቃል በጨረታ ብዙ ነገር ተደርጎ ያቃል በቤተ ክርስቲያን ለቤተ ክርስቲያን ማሰሪያ ሰዎች ብዙ ነገር እንዲያደርጉ ተደርጓል አሁን ዮናታን አክሊሉ አደረገ የተባለው ነገር አሁን አቤል ያነሳው ጥያቄ አለ እንድትባረኩ በመባል ነገሩ ወደ ሽያጭ ገብቷል በረከት ልዩ ጸሎት ልዩ በረከት አግኝተውበታል በዛ በገዙት አፕል ሲቀጥል ደግሞ ቀድም አልሸጠም ያሉ ሰዎች ሲነግሩን ምንድነው የአፕሉ ሚኒንግ ምንድነው የጣፋጩ ሚኒንግ ምንድነው ብለን ስንይ አፕሉን ይዘው ፍሩትፉል የሆነ ህይወት ይኖራቸዋል ወደፊት የሚባል በረከት ተቀብለውበታል በዛ በያዙት አፕል ጣፋጭ ሆነ ቀጣይ ምናምን የሚል በረከት በነጻ ተቀብለውበታል አያ መጀመሪያ በነጻ ሳይከፈል በአፕልና በእንትኑ ሲምቦል የተደረገ በረከት አለ ከዛ በኋላ ያ በረከት ነው የተሸጠው ምንም ልዩነት የለውም ሽያጩ ላይ ማለት ነው ዮናታ ስለሆነ ለይብነት አይቀየር እዩ ጩፋ ስለሆነ ለይብነት በጣም ትልቅ አይሆን
ስለዚህ ሽጦ ከሆነ የእግዚአብሔር ቤት ውስጥ አስገብቶ አፕል ቸርችሮ ከሆነ ጣፋጭ ብሎ ቸኮሌት ቸርችሮ ከሆነ አላማው በትክክል ቤተክርስቲያን ሰራበትም ለወጣት ለመልካም ወጣት አዋለውም አላዋለውም በረከት ሚል ታፔላ ከኋላ ተለጥፎበት የተደረገ ሽያጭ ነው አመጽ ነው ስለዚህ ትክክል አይደል ጥያቄዎች አሉኝ እቀጥላለሁ ብዙ ሰዓት እንዳላወራ ነው እሺ ጥያቄ አንድ ታሰረ ኤርሚዬ ይቀጥል ارمي يا واد اه اي اوكي ምንድነው ስናወራ እንግዲህ በመረጃ ቢሆን ጥሩ ነው ያለ መረጃ የሆነ ነገር ለሚሰማውም ህዝብ የሚሰጣው ነገር አለ መረጃ ባለው ነገር ቢሆን ግን በጣም ለማንም ይሁን ለማንም መረጃ ባለው ጉዳይ ላይ ካወራን ለማንም ይሁን ለማንም ለሰሚውም ይሁን ወይ ደግሞ ለሚናገረው ሰው ትምህርት ሆኖ ያልፋል የሚገሰጸው የሚገሰጻል ትክክለ ያልሆነ መንገዱን በመፍጹም አናሽሞ ነው ምንለት አይ አሁንም ቢሆን መፈልገው ዮናታን አፕል ሸጧል ወይ ሽያጭ ላይ ካዋለ የዋጋው ተመን ምን ያህል ነበር የዋጋ ተመኑ ስለተወደደባቸው ነው ወይ ተቀነሰላቸው ማለት ገበያው እኔ ገጠር ልጅ ስለሆንኩ እንግዲህ ገበያ ቃይዘን ስንሄድ አልሸጥ ይለና መጀመሪያ ልክ ገበያው ገና እንደሞቀ እንደደራ ሰዓት የምናወጣው ካፍ ያለዋጋል ከዛ አልሸጥ ብሎ ሲለን ያለን አማራጭ ሁለት ነው አንደኛ ሩቅ መንገድ ነርተን ነው የምንሄደው ባዮች በፈረስ ጭነን ነው የምንሄደው በተለይ ባዮች ነው ጭነን የምንሄደው የአራት ሰዓት የምናምን ነገር መንገድ እንጓዛለን ያለን ሁለት አማራጭ አንደኛ ከዛ ከዋናው በቀኑ ከተመኑ ዋጋ አውርደን መሸጥ ካልሆነ ደግሞ መጋዘን ተከራይተን ወይ ደግሞ ምናቃቸው ቤተሰቦች ዘመዶች ካሉ የቅርብ ሰዎች ካሉ ቤት ያላቸው እቺን ቃ ባካችሁ እስከ ሳምንት ድረስ አቆዩልን ብለን ለሚቀጥለው ሳምንት ተመልሰን ለመምጣትና እንደገና ገበያ ላይ ለማውጣት ሰዎች ጋር አስቀምጣን ይሄድ ማለት ነው። ስለዚህ ወይ አንድ ሰዎች ጋር እናስቀምጣለን ወይ ዋጋ ቀንሰን እንሸጣለን። ዮናታን አፕል ይዞ አምጥቶ 1000 ብር ተመናውጥቶ አልሸጥ ብሎ ስላለው ነው ወይ ወደ 500 እና ወደ ምናም ነገር በየደረጃ ያወረደው ቀደም ቤካና አቤላስ ተነጋገሩ በየደረጃው ልክ እንደዛው እንደገዙበት መጠን ያልክ የበረከት ቃል አውጥቶላቸዋል ብሎ ሚል ነገርም ሰምቻለሁ። ያ ሆኖ ከሆነ ይሄው አምላክ እግዚአብሔር ምስክር ነው አሁን ስለውል ኩለለሊ ስለሆነ ነው የኔ ከሶስት ቀን በፊትም አወርታና እናወራለን ነገ ላይቭ ላይ ቲክቶክ ይዤው ቀርባለሁ ግን መረጃ ፈልጋለሁ በእግዚአብሔር ህዝብ ላይ እንዲቀልድ አንፈልግም ምን ወደው ወንድም ነው በአላግባብ ስሙ ተነክቶ ከሆነ ካቤል ጋራ ጦርነቱ ስንገባለን ከኔ ጋር ማለት ካቤካ ጋራ ጦርነቱ ስንገባለን ምክንያቱም ንጹሃን ላይ ወይ ደሞ ባላደረገው ነገር ሰውን መወንጀል አግባብ ስላልሆነ ማለት ማንንም ይሁን ማንንም እዩ ጩፋውን ዘይት ነው አይደል ሸጣው እስከ ዘይት ሽያጭ ውጪ ከሌል በሌላ አቅጣጫ በሌለበት በሌላ ያላደረገውን አድርጓል ብሎ ቢሉኝ እግዚአብሔር ምስክር ነው ስለዩ ጩፋን ቢሆን ያላደረገው ከሆነ አላደረገም መር አድርጓል ብሎ የሚሉ ሰዎች ካሉ መረጃ ያምጡ ካላመጡ ግን እዩ ጩፋንም ቢሆን እንደዛ ሰው እንዲናገር እኔ በግሌ አልፈቅድም በትንቢተ ኢሳይያስ መጽሐፍ ምዕራፍ 28 ላይ እግዚአብሔር ከማን ምዕራፍ 29 ላይ ምን ይላል እነዚህ ሰውን በነገር በደለኞች የሚያደርጉ ብሎ የሚል ቃል አለ ሰው ተነስተው ዝም ብሎ ሰውን በደለኛ ያደርጋል በነገር ማለት እና አንዳንዱ ደግሞ በመረጃ ማለት አሁን እኔ በመረጃ የተሰነደ ከሆነ ይሄው እግዚአብሔር ምስክር ነው ለሶስተኛ ጊዜ ማለት ነው ለሶስተኛ ጊዜ ብየምለው ሚዲያ ላይ ነው እንጂ ዮኒን በውስጥ መስመር እንደሚያገኝ ሰው በውስጥ መስመር ናቲ ያለ እዚህ ውስጥ ናቲ ምስክር ነው በጣም ብዙ ወንድሞች ምስክር ፓስተር ታሬዚው ራሱ ምስክር ነው ተከል ባልሆነበት መከራኑ ገስጸኑና ቃልን ተቀብሎ ያቃል ይሄንን ግን ሽያጭ በትክክል እንደዋጋው መጠልክ በረከት ቃል አውጥቼላችኋለሁ ብሎ ተናግሮ ከሆነ ቤካ አጥርተ ተነግራናል እንደያወጡት ገንዘብ ልክ በረከት ተቀብለዋል ከዮናታን ሚልካለ ማለት ወይ ደሞ 1000 ብር 1000 ምንድነው ራንድሮም ትሉት እናንተ ደቡብ አፍሪካ እሱ ተመናውጥለት አልሸጥ ብሎ ሲለው እንደገና ደሞ አውርዶትም ከሆነ ልክ እንደዛ እኔ በገጠሩ ገበያ እንደመሰልኩት ማለት ነው በቃ ታይዝ ዋጋ ቀንሰን እንሸጣዋለን በተለይ እነዚህ
يمي بس بسونا جروتشن واقع أو تثنو مار أوردن مش تاتشوم كنا تمل سنة تشوم بريزان بنيت غوتران كتاتشوم سامن تدرس مايك كمتوم يبس بسالو ويا يات كل تزريعة كونة ويا نزي ميت أول لبوينة تنا جروتش كونو ورياونو بتجنيو واقع نمشات يعني نجارون تاينا ما توبر بلاك نجارون تاينا ندم ماسكير كوك ورياونو سامانيا بر ويا أم سافر تشتغل إن يوناتان إنن أبل بيكو يبت يبس بس بنيال بلو بميل عينة ملكنو ወደ ከአንድ ሺህ ራንድ ወርታች ያወረደ ያሽቆለቆለ ይሸጣው ያን ደሞ ሲሸጥ ለያንዳንዱ በያወጡት ገንዘብ መጠልክ የበረከት ቃል ተናግሮ ከሆነ ለምሳሌ 100 ራንድ ለገዛ ሰው ያገኘው በረከት አናሳ የበረከት ቃል አናሳ ሆኖ 1000 ራንድ ግን ያወጣው ብዙ ላው ላይ ያሽጎድጉዶበት ከሆነ ይሄ በትክክል ንግድ ነው ያደረገው ፊት ለፊት እንገጻውለን አምጣፈን ቁጭ አድርገን እንደዚህ ማለት ግን መረጃ ፈልጋለሁ አሁንም የጠራ ማለት ነው ከቤካ አንተ እዛ በሰላ ነበርክ እና ወይ ሌሎችም ካሉ ማለት ያለ መረጃ የቡና ወሬ አልፈልግም ነበር እሺ እኔ እንደውም አንድ ልጅ አይ ዶንት ኖ ላይክ ስልኩ የለኝም እናምን እንጂ አንድ እንደውም ሙዚሻል ነበር እዚ ከኔ 60 ኪሎ ሜትር ርቆ ሚኖር እዛም እነሱ ጋር እንደውም ላይክ ቀጣይ ፕሮግራም ለምሳሌ ሰኞ ውድ መብቃት የነበረበት ፕሮግራም ሰኞ ቀጥሎ ይመስለኛል ፕላስ ደግሞ ከዚህ 60 ኪሎ ሜትር እና አሜሪካ በተገረ ከተማ ደግሞ ፕሮግራሙ ከጥሎ ነበር ለተወሰነ ጊዜ ቀናቶች ምናምን አሁን ምንድነው እኔ ምልህ እኔ ቀደም በደንብ አርገ ሰምታይ ቆን ወይ እዚህ ያላችሁ ሰምታችሁኝ ከሆነ ዮናታን አኬሎ ከዚህ ፊትም ብያለሁ ሶስቱንም ጊዜ የመካፈሉ እድል ገጥሞኝ ነበር ግን አሁን ስላፕሉ ከተወራ በመጀመሪያ የተጠራ ፕራይስ ነበር እንጸልይላችኋለን ብሏል አፕል አለ አፕሉ ላይ ምንም እንደዚህ የሚባል ምናምን ነገር የለበትም ብሏል እሱ በግልጽ ይወራ ማለት ነው ለምሳሌ ሌሎች ወንድሞቻችን መጥቶ ቀባቱ ላይ እንደዚህ አይነት ቀባት አለ አናውንቲድ ነው የተቀባ ነው ቀባቱ ጨርቆ የተቀባ ነው እንትን አለበት የሚል ምንም አይ ታክቲክ የተጠቀመ ነገር የለም ማስረጃ ምን ማስረጃ ፈልክሽ ሚሚ ውጪ ከዚህ ቤት እንደው እኔ ነበርኳል ቪዲዮ ቀድም አልቀረጽኩም አልኩሽ አንዴ ማስረጃ ምናምን ነገር ይሄ ማስረጃ እኔ ነበርኳል አንዴ ቢካ ለምን ይዋሻል ወንድሞች ፊት ቆን ያለው ማስረጃ ሌላ ሰው እንደሚያወራ እና ኤርሚየ በደም ከሰማይ ሌሎችቻችሁም ከሰማችሁኝ አቤላም ሁላችሁም ከሰማችሁኝ ሌሎች መተው በቀጥታ እንደምናየው በቀጥታም እየሰማን እንደነበረው ቀባቱ ላይ ወይም ራፊው ጨርቅ ላይ የኢየሱስ ኃይል አለበት የኢየሱስ እንደዚህ አለበት ይሄን ዛችሁ ስትገቡ ቤታችሁ እንደዚህ ይሆናል የሚል አይነት ምንም ንግግር አልተናገረም ነገር ግን just like ዝም ብሎ ነው ይሄን አፕል ግዙ ግን ገቢም የሆነው ለመልካም ወጣቶች ግንባታ ነው በዚህ አጋጣሚ ሰፖርት እንድታደርጉኝ ፈልጌ ነው በዚህ አፕል ላይ ግን እንዲና እንደዚህ የሚባል ነገር ግን የለበትም ሰፖርት እንድታደርጉኝ ነው ይሄን አክል ብሎ ተመናውቷል የመጀመሪያው ተመን 2000ን ባላውቅም ግን ከ1000 ብር ጀምሯል አንድ ሺህ ብር አቅም ያለው ሰው አንድ ሺህ ብር ያዘ ነው ገዝቷል ከዚያስ ብዙዎች ስላይዱ ደሞ እንደጋ ደሞ ያላችሁን ተብሎ ደሞ 500ም ያለው ገስቷል 300ም ያለው ገስቷል 200ም ያለው ገስቷል ተሰልፈን ነው የወሰድነው አፕሉን የተቀበለችው ደሞ ፌቨን የተቀበለች አፕሉን ሰጣለች አፕሉን ተቀበለ ወረድን ከዚያስ አፕሉን ደሞ የተቀበልነውኛ ደሞ ሁላችንም ሰብሰባልን ከዚያ ደሞ ተጸለየልን ሲጸለይልን ግን ይሄን ይዛችሁ የሄዳችሁ ሰዎች በረከት ይሁንባችኋል በረከት አለባችሁ የሚል የሌሎች ወንድሞች አይነት ንግግር ግን አልተናገረ ግን አፕሉን ሁላችንም ተቀብለን ተጸልዩዋል ግን እንደዚህ ለያይቶ ምናምን አላወራ ይሄን አክል የወሰዳችሁ በዚህን አክል ምናምን ጊዜ ውስጥ እየጸለያለሁ አልተባለም ይሄን አክልና አልተባለም ግን አፕሉን በደረጃ አውርዶታል which means ምን ማለት ነው ሰዎች like ሁሉም በተባለው ነገር መጥቶ መግዛት ስላልቻሉ ይሄ ነው ኤርሚዬ መልሴ thank you ገልጾ ነውልኛል ይሄንን አሁን የሚተካለ ከዛ ሰው ጋር ነጋገራል ኤርሚ ይፈቀዳል አዎ ፓስተር ቀጥል መጀመሪያ አቤላን ልጠይቅ አቤላ ይሄን ጥያቄ መጠይቀው በጣም በቀንነት ነው ማነው ስሙን ቤካን ስትጠይቀው
يتتكم كاتشون قالاتو يسلف اللقواتشون قال بماوتات تباركو اللو سبيشال باركوت ميل اياكي تايقهوال ينيت اياكي هيك قال ماوتات ميلو لاي اي تينك نينا انت بزوم من اللي مسلين يمجن سووش عند النقر سلاد الرقو وين باند اكزابر سلالي سلطة ساتفو لنزان سووش مباركنا لنزان سووش مسأل لي اي مس افكد ساينو بلا تاسبال لن عبيلا ماشي كونجو تياكينا عند سو يوانا نقر سيادرك مبارك اي مس افكد سيادر كاتلوغن يانن بركات ليلون دي فلقادرقو كاتاي ادل ويم كاتاي بركات لمي فلق سو يانن بركات مازقاجتكن اي مس افكد سينا ويم يانن بركات فلقو كاتاي يونك عندي وسط سوون مع النساسات إيه مسافة كدسائر أنجي سوتش بيتا كريستيان قونسي قومو كاقل غي قونسي قومو كوغانوش قونسي قومو تاباركو مالت مسافة كدسائر بيتا كدسائر لك هاراو كدس بولوس لفليبيسيو سوتش اندادر رغو بركت مالن جابير عملاك جابير عملاكي بكريستوس يسوس የሚያስፈልጋችሁን ፈልጋችሁን ሁሉ ይሙላባችሁ ብሎ እንደተናገረው ማለት ነው። ኦኬ ስለዚህ የደገፉትን ሰዎች ጳውሎስ የሚያስፈልጋችሁን በክርስቶስ ኢየሱስ ይሙላባችሁ ብሏል። እነሱን ይሙላባችሁ እንዳልኩ ደግሞ ሌሎቻችሁ እንዲሞን ይሄን እንደላችሁ ከፈልጋችሁ ግን የሆነ ነገር አድርጉ አይነት ትምህርት መጽሐፍ ቅዱስ አይደለም። ስለዚህ መጀመሪያ ሰዎቹ ስለሰጡ መባረኩ ሳይሆን ቀጥሉ ሰዎች ቀጥሉ የሚመጡ ሰዎች ያንን በረከት እንዲፈልጉ ታድርጎ ገንዘብ ከነዛ ሰዎች መቀበል ግን መጽሐፍ ቅዱስ አይደለም። ኦኬ ተረጋጋ ምናምን የምትሉኝ ሰዎች ማውራው ካቤላ ጋር መስሉኝ ነው አቤላ ልንም ጥያ ኦኖ ቆይ ማነው አስተር ፓስተር ተዋቸው እነሱ እኔንም ብዙ ነገር ይላሉ ነው ስለዚህ ሰው የፈለገው ነገር ይላል ያው አልተረጋጋው ዲያቤላ አቤል ይላል ያው እዚህ ጋር አቤል መራጥ ጥላቻ በልብ በቅሏል ፈጥነ ንገስባት ይያለኝ ነው አንድ ወንድም አሁን ነውር ነው እንደዚህ አይባል ባካቹ ሪፍሌክት እንደዚህ አይባልም ተወገን እንደዚህ አይነት ነገር አይባልም ለማንኛውም እኔን ጥያቄ ጠየቅኩ ለምን መሰለ አቤላ እኔን ጥያቄ ጠየቅኩት ሁሉ ጊዜ ጽንፍ አስተሳሰብ እዚህ ወደ 1000 ሰው አለና ጽንፍ አመለካከት እንዳይያዝ ሚዛን መጠበቅ ስላለበት ነው ይሄን ጥያቄ ጠየቅኩት አንተ እንዳልከው ማኒፑሌት ለማድረግ ሌሎችን ተጠቅሞበት ከሆነ ዳትስ ሮንግ ግን ስራውን ስለደገፉ ጥያቄውን ስለመለሱለት እግዚአብሔር ይባርካችሁ ብሎ መጸለዩ ኢመጽሐፍ ቅዱሳዊ እንደማይሆን አንተም ብለሃል ይሄ ምንም እንት ሊያደርጋ አይችልም አቤል ለምን አላቦ ምትልሽ ያለውት የሙቀት ከተማ ስለሆነን ያለውት ለዛ ነው ይያላብኝ ያለው እና ከጥያቄ ጋር ለባል ንቀጥል ፈሰሰ ሰባኔ ምለ እዴ ሰለላባል ተየቁባ እዴ ተየቁት ትንገለ ለተየቁት ያቄ ነው እና ሚዛን ሊጠበቅበት የሚገባው ነገር ልክ አሁን ቀደም አንተ እንዳልከው ማኒፑሌት ለማድረግ ለምሳሌ ላቤላ ጸብ ይሄን ያክላስ ከፍ እየጸለይኩለት ላቤላ የሆነው ነገር እንዲሆንለት የሚፈልግ ሰው ደግሞ አንድ ብር ቀንሶ ይምጣና ለጸልይለት ሱ ወንጀል ነው ለባርከው ሱንጀል ሱላይ ምንም ተነልኝ ግን ባላንስ መደረግ ያለበት ለዚህ ጉዳይ ገንዘብ ስጡኝ ይሄን ወስዳችሁ አለ ሰጡ ከዛ እግዚአብሔር ይባርካችሁ ብሎ እንዲከናወንላችሁ እንዲሳካላችሁ ቢጸልይላችሁ ቢባርካችሁ እሱ ክፋት ያለው አይመስለኝም እኔ መጽሐፍ ቅዱስም ከዚያ ጋር ተቃርኖ ፓስተር ፓስተር ይሄው አንተ ያልተረዳኸው ነገር ሁላችን ብዙዎቻችን እዚህ ጋር ያለን ሰዎች ዮናታንን እንወደዋለን እንደውም በጣም ብዙዎቻችን ምንከሰሰው ዮናታን አትነኩትም በሚል ዮናታን እንደዚህ ያረጋለ ዮናታን አትነኩትም በመባል ምንከሰሰው ጀርሚን ብትል
أنا أقوار تهيني كونو عبيلا ساتة سجرسي لابن مسالك باستر ويجيت مونو كارتو تمرت كونة تمرت كونة انتن النون علينا حسابهم ينزعزابنا ويجيت كونة قني ريسبكت عدر قالو بتا سلازي ويجيت كونة عطاجر عطاجر نقر يتنقر نقرون بفتنة بهير إشال الكامن ننزعزا سلازي تمرت سيون دو مارا لن Actually, last time I was in the middle of the year. I was in the middle of the year. يوناتان أبلن بلو أبلن كراميلان مثلاً شتى منا مني تبالو أبلن النا كراميلان سيشت كمن من فصائل من بدجارا يعيزون بريشته فصلي كدم كوب كسم ماي بدم باوريك كدم أبلو يعني سال هنا يملس كلة مل سال على وط على شو بلواتشو اللو يسيل هاون يالكو سو كليرن ديون سلافر لكون لك كابيلو سيت ايك هند ملس كلت بزيني اكل ست وسدو كالاوت اللاتشو اللو بزيني اكل ست وسدو باستر ايقن اي سمتال كن انترات سمتال باستر ايه انترات سمتال باستر ايه انترات سمتال اني كابيل كالاوت ابالو بلوال بلو سيل او كوال الكتم سمتال ايه اندزا رافي شاركون سيوسدو زيت سيوسدو ويلالا نجرسي غزو ينسات بلوت بركاتاتو يجودا غودا مرغماتو سابرا كامباراتو سابرا بلو بامي كمان سينا غرغارا غنايتو اقلولا اندزي نانزي هاي لالا باتبولو على المليلا وملا على المنال اندزانو اسوسا ميتوالو ماتو قرصانت اسوسا ميتوالو استي انا دمو عيرون لكوطا روتنس هاي انا عيرون لكوطا أمان أني تككلني عن مرة جاي على لوس وعك على لو جن فرحات على باتشو سويش ناتش فرحات على باتشو سويش ناتش هذه بيتين يوم أقوم لمان نمسيهون شياچنا كربو شراج شياچنا كربو نجارو تككلنا تككلي دل لم يميل حسابنا أنت المسرة تككلي دل لمان نمسيه تككلي دل أبل ميبال نجار أكربو جزوي مالتهم بس عارف كده سيم مالهم يا إخزيابير مكالمة من هاي دلها. yes. هاي دلها. بيكان منم عارف سايس ستاو أبل سايس ستاو على موتانا غرو لبيت كريستيان أجندانو ستوي مالت يتشالا. عندنا نجارين بعنزة بيجك أيارنو كونه سنقدنو ميبالا. بس عارف مشت تككلو تككلو بدم. ألب مشت ألب بدم بيشت ألب تككلو. مكنياتهم يوت أبتوج ألي أنني ميتاك. يعني ألبم
ያንን አልበም ሰውየው ነው ያመረተው ሰውየው ነው ያመጣ ያንን መጽሐፍ ሰውየው ነው የጻፈው ሰውየው ነው የደረሰው ያንን ነገር ያደረገው ሰውየው ነው ስለዚህ ሰውየው የደረሰውን ነገር ሰፖርት አድርጉኝ ቢል በዛ ነገር ምንም ችግር የለው የትም ሱፐርማርኬት የሚገኝ ግን እንትን አፕል አስቀምጦ ወደ ገንዘብ መቀየር ንግድ ነው ስለዚህ ትክክለኛ ከሄድ አይደለም አማን እነሱ ያሉ ውይይቱን ብንውያይ ጥሩ ነበር ፓስተር እንዳወራድል አልሰጠኝም ለዛ ነው ረበሽከኝ ያልኩት ምክንያቱም እኩል ያወራን ስላልሆነ ማለት ነው የእንትኑን ፓርት ተውት ሌላውን የኔ አቋም የሚታወቅ ስለሆነ ምንም ባወራ ወዴት እንደሚዞር ስለሚታወቅ ማለት ነው እሱን ፓርት አልነካመኝ ይሄ ከቸርቾች ጋር ከቀደምት አብያተ ክርስቲያናት ጋር ተያይዞ የተነሳውን አናሎጂ ግን መልስ ልስጥ ያደኩባት ቤተክርስቲያን ስላለች መሎንጌ ላይ ይደረግ የለም ወይ መካኒሱስ ላይ ይደረግ የለም ወይ የሚለውን እንግዲህ አድገንባታል አይደል በምን ተአምር ነው አሁን ላይ ቴሌኢቫንጀሊስቶች ያረጉ ካሉት ጋር አነጻጽረን ያንን እናት አብያተ ክርስቲያናት ያረጉ የነበረውን ነገር ከዚህ ጋር ልናነጻጽር የምንችለው የቱ ጋር ነው መሎንጌል ቤተክርስቲያን ውስጥ ጨረታ ስለተደረገ ለሆነ ጉዳይ አጥር የፈረሰን ለማስተካከል የዘበኛን ወይም የኳየር ልብስን ለማሰፋት የሆነ ጨረታ ተደርጎ ደን ገንዘብ ስለተሰበሰበ የባርኮስ ጸሎት የቱ ጋር ነው ተደርጎ የሚታወቀው? እዛ አይደል ያደግነውኛ? የቱ ጋር ነው ተደርጎ በአጸፋው ጸሎት የቱ ጋር ተሰጥቶ ያቃል? አቅም ይሄ ምንም ያሸማቀቅ ነገር የለውም በቃ ለእውነት ከቆምን መቆም ነው ያለብን ዳሷ ያውን መቼም ቢሆን የግለሰብ ጉዳይ ሲነሳ ይመጣል እንደዚህ አይነት ነገር ወገንተኝነት ምናምን የሚለው ነገር አንድ ላይ ይመጣልና የሆነ ቪዲዮ ተልኮልኛል አሁንም ነገሩን ላለማጦፍ ነው የእንትኑ ጉዳይ ማለት ነው ነው ሳውዝ አፍሪካው ጉዳይ ላይ የተባለው ነገር በሜሴንጀር ላይ ተላከልኝ አለ አንድ ሁለት ሰዎች ላኩልኝ ማለት ነው አሁንም ዙሩን ነው የሚያከረው ይሄ ነገርና ለእንትን አላለም ከአፉ የሆነ ቃል አልወጣም ትባረካላችሁ አላለም እኔ አንድ ብራኑ የሚባል ሐሰተኛ ነቢይ ዊልቸር ላይ መሄድ መጣቁ ሆነ 40 ምንጭ መጥቶ 10000 ምሰጡ በዚህ ጋር 5000 ምሰጡ በዚህ ጋር 1000 ምሰጡ በዚህ ጋር ምንም የሌላችሁ ደግሞ በዛ ጋር ብሏል ምንም የሌላ 500 ብር ነው ምሰጠው ማለት ነው you see ይደረግ ነበር እንደዚህ አይነት ነገር ቀስ በቀስ ያደገ ነው የመጣው ሲመጣ ስለዚህ መሎንጌል ቤተክርስቲያን ላይ ሽማግሌዎች ነው አንደኛ የሚመረው ዋን ማን ሊደርሺፕ አይደለም እንዴት ነው እናነጻጽረው የሽማግሌዎች ኪስ ውስጥ ተከፋፍሎ የሚገባ ነገር የለም you see ሽማግሌዎች ያሳውቃሉ የአመት ሪፖርት እኮ ይቀርባል በየቤተክርስቲያኑ እናቃለን አይደል እንደውም ጨረታ ነገር ሲኖር ቀድሞ ነው የሚነገረው ከሳምንት በፊት ቀጣይ ሳምንት ስትመጡ ለእንዲህ አይነት ነገር ተዘጋጅታችሁ ኑ ነው የሚባለው በቃ ምናቀው ነገር ነው እሺ ስለዚህ ከዚህ ነገር ጋር ባናነጻጽረው መልካም ነው በቃ ተደርጎ ከሆነ ባለቤቱ ንሳ ሊገባ የሚችል ሆኖ ሳለ እዚ ለምን እንደሆነ ምንሸፈነው ኦኬ ለምን ነው ምንሸፈነው የቱ ጋር ነው ቀደምት አብያተ ክርስቲያናት ላይ ገንዘብ በሆነ ጉዳይ ስለተሰበሰበ ጸሎት ይተደረገው ኦኬ አጻፋ እንድ ሌሎችን ሰዲስ በሚያደርግ መልኩ ማለት ነው ሌሎችን ለዛ ነገር በሚጋብዝ መልኩ የቱጋኑ ተደርጎ የሚታወቀው አይታወቅም የለም እንደዚህ አይነት ነገር ስለዚህ አላማው ግቡ የማይገናኝ ነገር አንድ ግለሰብን ለመሸፈን ተብሎ የዚህን ያክል መከዳ ይገባም በቃ ልናረጋው ማይገባም ነው ዳስ ዋይ በካ እንግዲህ በውስጥም ስናገር ነበር እዚ ኮሜንት ላይም ሳወራ ነበር ይሄ ነገር ይቁም ይያልኩ ነበር ሰምታችሁ አሉላችሁ በዚህ ወይ ተርናውት እንደሚያረክ ስለማቅ ማለት ነው ይቁም ይያልኩ ነበር ኤኒዌይስ ይሄ ነገር ለፈርዘር ዲስከሽን መንገድ ከፋሽ ነው የሚሆነው እንግዲህ እግዚአብሔር መልካም ነው ቴንክ ዩ አማኒ እግዚአብሔር አምላክ ይባርክ አሁንም ይሄው እጃችንን ስናነሳ የማንንም ወገን አይደለንምኛ ከሁሉም እኩልን የማንንም ወገን አይደለንም ለምን እኔ በቃ አንድ ብቻ ለምን አልቀርም ከእውነት ጋር ቆማለሁ ከእውነት ጋር ቀጥላለሁ በቃ አለቀ እንወዳችኋለን ሁላችሁንም እኛ ኢየሱስ ወገነን ተባረኩ